ስለ ድንግል ማርያም ስትናገሩ ተጠንቀቁ። ድንግል ማርያምን አትዳፈሩ፣ ምክንያቱም ልጇ ክርስቶስ ኢየሱስ ነው። የመመኪያችን ዘውድ የንጽህናችን መሰረት ናት ሲል ያወድሳታል። ሴት ልጅ ሁሉ በድንግል ማርያም የእውነት ልትመካ ይገባል። እናቴ ድንግል ማርያም ከፍጥረታት ሁሉ በላይ ናት፣ ከጌታዬ በታች። አንዳንድ ሰው ከውስጥ ከመናገር መዝለፍን ይወዳል። ይህ ማለት ትልቅ መንፈስ ነው። በጉ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። እግዚአብሔር አምላካችን አሉ አይኑን በገለጠ ጊዜ ለመጀመሪያ ሰዓት የተመለከታት እመቤታችን ቅድስት ድንግል ማርያምን ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ አይኑን በጨፈነም ጊዜ የተመለከታት እመቤታችን ቅድስት ድንግል ማርያምን ነው። ሴቶች ሁሉ እንዳሳሳች ነበር የምንቆጠረው። እግዚአብሔር አምላክ በክብሩ አይደራደርም። በእናቱ ድንግል ማርያም ጌታ ኢየሱስ ክርስቶስ በፍጹም አይደራደርም። አይደለም በሷ በእኛ በልጆቹም አይደራደርም። ቅዱስ ብላ ዜባ ሰርታ ወንጌልን የምትሰብክ ኦርቶዶክስ ቤተ ክርስቲያን ናት። በቅዳሴው ላይ ወንጌል ይሰበካል፣ በማህሌቱ ላይ ወንጌል ይሰበካል፣ ክርስትና በሚነሳበት ጊዜ ወንጌል ይሰበካል፣ ሰው አረፍተ ዘመን ሲገታ ወንጌል ይሰበክለታል፣ በትዳር ላይ ወንጌል ይሰበክለታል። ደረቅ በጣም ደስ ይለናል። እንዴው አሁን በጣም ማሪክ የሌላ እምነት ተከታይ ራሱ ይንንም ባለማየት የምናየው ነገር ነው። በነግብጽ ሶሪያ ሊባኖስ እየተደረገ ያለው ስትወለድ በስደት ነው የተወለደችው። ክርስቶስንም ስትወልድ በስደት ነው የወለደችው። ሄሮድስ አሳዷታል። የእመቤታችን ልደት ለኛ ለኦርቶዶክሳውያን ከጌታችን ልደት እና ትንሣኤ በኋላ በጣም ትልቁ በዓላችን ነው፣ ከነዛ ቀጥሎ ማለት ነው። ግን የእመቤታችን የቅድስት ድንግል ማርያም ልደት እውነት የሚዲያ ሽፋን በሚገባ አግኝቷል ብለህ ታስባለህ? ለምንድነው በድንግል ማርያም ልደት ላለመደሰት ይሄንን ያህል ምክንያት የምንፈልገው? ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን የማትሰብክበት ዕለት፣ ወንጌልን የማትሰብክበት ሰዓት፣ ወንጌልን የማትሰብክበት ጊዜ፣ ወንጌልን የማትሰብክበት ወር፣ ወንጌልን የማትሰብክበት ዓመት የለም። ዮፈሳኮነ እነሆ ዛሬ በድንግል ማርያም መወለድ ደስታ ሆነ። እንኳን ለእመቤታችን ለቅድስት ድንግል ማርያም ልደት ግንቦት 1 በሰላም በጤና አደረሳችሁ አደረሰን። ከኢትያርት ሚዲያ ልዩ የልደታ የበዓል ፕሮግራም ይዘንላችሁ ቀርበናል ማለት ነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁም ቆዩ። እኔ ሳራው እንደሰን ከመላው የኢትያርት ሚዲያ ባለሙያዎች ጋር ዛሬ በጣም ብዙ እንግዶችን ይዤላችሁ መጥቻለሁ። በጣም የምታውቋቸው የምትወዷቸው እንግዶች ናቸው። እነማን ናቸው? ከአፍታ ደቂቃ በኋላ እንመለሳለን። ዮፈሳኮነ ዮፈሳኮነ በእንተ ልደታ ለማርያም ዮፈሳኮነ በእንተ ልደታ ለማርያም ዮፈሳኮነ በእንተ ልደታ ለማርያም ዮፈሳኮነ በእንተ ልደታ ለማርያም። በድጋሚ እንኳን ለእናታችን ለቅድስት ድንግል ማርያም የልደት በዓል በሰላም በጤና አደረሳችሁ ማለት ነው። እንደምታዩቸው እንግዲህ ዛሬ 4 እንግዶችን ይዤላችሁ መጥቻለሁ። እንግዶቼ እነማን ናቸው አስተዋውቃለሁ ማለት ነው። ዲያቆን አቤኔዘር ምረቱ የኢትያርት ሚዲያ ጋዜጠኛ፣ ዲያቆን አማኑኤል አያለው የማንቂያ ደውል ጋዜጠኛ፣ በጣም የምንወደው የምናከብረው ደግሞ ሶሻል ሚዲያ ላይ ተጽዕኖ ፈጣሪ የሆነ ወንድማችን አቡ፣ እንደዚሁም ሶሻል ሚዲያ ላይ ቲክቶክ ላይ ፌስቡክ ላይ ተጽዕኖ ፈጣሪ የሆነችው ደግሞ እህታችን ሰሊን ነው ይዤላችሁ የመጣሁት ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝኩኝ ቀጥታ ወደ እንግዶቼ እሄዳለሁ ማለት ነው። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ዛሬ እንግዲህ ለኛ ለኦርቶዶክሳውያን በጣም ትልቅ በዓላችን ነው፣ በጣም ትልቅ ማለት ነው። የእመቤታችን ልደት ነውና ኢትያርት ሚዲያም እንግዲህ ልዩ የበዓል ዝግጅት አዘጋጅቶ እናንተን ጋብዟል ማለት ነው። ስለመጣችሁ በጣም እናመሰግናለን። እሺ ወደ መጀመሪያው ጨዋታችን ስንሄድ እንግዲህ ያው ልደታ ሲባል በጣም ብዙ ነገሮች አሉ፣ ብዙ ነገሮች ይከበራሉና በእናንተ አካባቢ እንዴት ነበር የሚከበረው? ለምሳሌ ከኔ ብጀምር እኔ ያደኩበት አካባቢ ሰንበት ትምህርት ቤት ላይ በግና አርድ ነበር። ጉባኤ ላይ የሚመጣውን ህዝብና በላ ነበር፣ ንፍሮ አለ፣ አነባበሮን ጋግር ነበር። በየቤታችን ሲሆን ደግሞ 4 ጎረቤት ካለ 4ቱም ጎረቤት አንድ ላይ ያዋጣና ንፍሮንም ሁሉንም አንድ ላይ ያዋጣና አንድ ሰው ቤት ተቀቅሎ አንድ ሰው ቤት ተጋግሮ ውጪ ላይ ደስ በሚል ሁኔታ ነበር የምናከብረውና እስኪ ዲያቆን አማን ካንተ ልጀምር። እንዴ ነው አንተ ያለበት አካባቢ የሚከበረው? እሺ ለመጀመሪያ አመሰግናለሁ። ያው እኔ ተወልጄ ያደኩበት አካባቢ በደብረ ማዊ ቅዱስ ሚካኤል ካቴድራል ኳስ ሜዳ አካባቢ ነውና የዛ የበዓል ወይ ደግሞ ማህበረ ህይወታችን አንድ ላይ በጋራ በማሳለፍ ያው ይታወቃል እዛ አካባቢ ያቶ ስተራ ኳስ ሜዳ አካባቢ ማለት ነውና ያው ከልጅነት ትዝ የሚለኝ ግንቦት አንድ ልደታ አደባባይ ከሚከበሩ በዓላት መካከል አንዱ ነውና ያው እኛ በሁለት ነበር አንደኛው ያው በቤት የምናሳልፈው አለ ሁለተኛ ደግሞ በቤተ ክርስቲያን የምናሳልፈው አለና ያው ቤተ ክርስቲያን ላይ ግንቦት አንድ በደማቅ መልኩ የመቤታችን በዓል ስለሆነ በደማቅ መልኩ በመሰባሰብ እንዳልሽው በሰንበት ትምህርት ቤት ይከበራል እሱን እናከብር ነበር እንደዚሁም ደግሞ ግንቦት አንድ ቀርብ ስለሆነች ልደታ ለማርያም በልጅነቴ እንትን የሚለኝ እዛ ይሄድኩኝ መቤታችንን ንግስ ባል ተካፍዬ ቅዳሴ አስቀድሰን እዛው ከልደታ እስከ ኳስ ሜዳ ድረስ በታክሲ አንመጣም ነበር ይሄን እንደባብ ለማየት በእግር ነበር የምንመጣውና በየቦታው የሚታይ ከተማ የተጎዘጎዘ ሁሉም በቃ የበዓል ድባብ ላይ ያለው ቀኑን ሁሉ የሚከበርታ በተለይ ከ9 ሰዓት 8 ሰዓት በኋላ ነው በዓሉ የሚጀምረውና በደማቅ መልኩ ከሚከበሩ ያንን ያያየን ንፍሮ እየበላን አነባብሮ እየበላን ደርስ ነበርና ያው የልጅነት አንድ ሰፈር ላይ አንድ አካባቢ ላይ መናከብረው ይዋጣና እንዳልሽው በየአንድ ግቢ ያሉ በአንድ ንፍሮ አነባብሮ እንደዚህ ደግሞ ተዋጦ በግምታርዶ ምናምን ተሰብ ተደብሮ የሚከበረው የኛም አከባበር እንደዚህ እንደ ኦርቶዶክስ ተዋህዶ ልጅ ነው ያውኛ እና ከግቢ ውስጥ ከቤተሰብ ጋር እናከብራለን ማዘር በጣም ነው ይሄንን በዓል መታከብረውና ያነባበሩ ሁሉ ተደርጎ በደማቅ መልኩ ቤት ካከበርን በኋላ ጎረቤት ደግሞ እንደዚሁ የልደታ ለማርያም ተብሎ ዛሄደን ነው ቡናም ይፈላል ጌታማም አለ ደስ ይላል ደባቡና ያው እስከ ብዙ ሰው ወደ ሌላ የእምነት የሚወስደው መንገድ አለ ያ ሳይሆን ከመቤታችን ልደት ሲባል እናቶቻችን አነባበሩ ሁሉም የየራሱ ምክንያት አለውና በዛ አይነት ሰርሞኒ ነው እየተከበረ ይደረስነውና ሰብሰብ ብለን እናሳልፈው ምን ባለው ነገር አይረሳኝም እና ያው ብዙ አነባበሮና ብዙ ንፍሮች ተበላ ነበር እና ብዙ ትዝታለው ደስ ይላል ያው የኛ ቤት ንፍሮ ምናምን ይያል ትዝ የሚለኝ ጓደኞቼ ጋር የኛ ቤት ንፍሮ ብዙ ጊዜ እንትን ነው አይደል ሽምብራና ሰንዴ እኛ ጋር አምስት ስድስት አይነት ይቀላቀል ነበር ምን እንደሆነ እንትን አይለኝም አንቆጥረው ነበር የኛ ቤት ብዙ አይነት ነው ይያል እና ያ ልጅነት ነገር ደስ ይላል በዛ መልኩ ነው እና ገብሬ ነበር ዛሬም አለ እንግዲህ ያው ተበላለን ለፍታችን እኔ በልተን ነው ደሞ ነው ቤት ነው ዛሬ ከኢትያርት ነው የመጀመሪያ ልደታ ያው ተመሳሳይ ነው ብዙን ጊዜ የልደታ በዓል አከባበርና ዲያቆን አቤኔዘር በደሴ አካባቢ ነው ተወልደ ያደከው ያገለገልከውና እስቲ እናንተ አካባቢ ልደታ እንዴት ነበር የሚከበረው እሺ እግዚአብሔር ይስጥልኝ በቅድሚያ ክርስቶስ ተንሳአመታ አሜን ያለስጣን ለሰይጣን አጋዛላ ሰላም ይስጥልኝ ሰላም ጅግያው የሚደንቅ ባላ 50 ላይ ያለ ነው በሰኔ ደግሞ የመቤታችን ልደት ጅግ የሚደንቅ ነው ቅድም እንደገባ እንደተናገርሽው ሊቁ ቅዱስ ያሬድ የውን ፍስሐ ሆነ በእንተ ልደት አለ ማርያም ብሎ እነሆ ዛሬ በድንግል ማርያም መወለድ ደስታ ሆነ ይላልና ይሄ በዓል እጅግ የሚደንቅ ነው በተለይ መቤታችን ቅድስት ድንግል ማርያም ከ33ቱ በዓላቶቿ እጅግ አብልጣ የምትወደው ልዩ የሆነ በዓል ነው እኛም ደግሞ ከክርስቶስ ቀን በመቀጠል እጅግ የምናከብረው እጅግ የምንደሰትበት በዓል የመቤታችን ቅድስት ድንግል ማርያም በዓል ነውና እንግዲህ እንደቀደም እንደገለጽሽው በቤተ ክርስቲያን ነው እናድረው ቤተ ክርስቲያን እናድራለን ማህሌት ይቆማል ሳይታት አለ ቅዳሴ ይቀደሳል ከዚያ በኋላ እንግዲህ በንግስ በተለይ መቤታችን ታቦት ካለ ንግስ ይወጣል እኛ ጋር ስላለ ተወጣል ይነግሳልና ከነገሰ በኋላ ትልቁ ነገር ይሄንን ንፍሮ ወይንም ደግሞ ህብስቱን የሚደረገው ምንድነው ሰንበት ተማሪዎች ተሰባስበን ለነዳያን ነው የሚመገበው እኛ ብቻ ሳይሆን እዚያ አካባቢ ያሉ ከተለያየ ቦታ ተሰደው ይመጡ የሚረዳቸው የሚመለከታቸው ይላጡ ወገኖቻችን ይደረጋልና ይሄም የተደረገው እንዲሁ ዝም ብሎ በዘፈቀደ አይደለም ምስጢርም ስላለው ይሄንን ህብስትና ይሄንን ንፍሮ እያቄም የሰው ፊት ገርፎት ለምኖ ነው በአድባረ ሊባኖስ ይሄንን ነገር ያደረገውና እንደውም በኋላ በሰፊው መጣበታል ሊቃውንት ስለዚህ ሚስጥር አላቸውና እጅግ ደስ የሚል ጊዜ ነው በተለይ የመቤታችን መወለድ ጨለማ የነበረው ዓለም በብርሃን እንድንመለከተው መርገም የበዛበት ምድር እንዲታደስ ንጹህ እንዲሆን መቤታችን ምክንያት ድህነችና ይሄንንም እንግዲህ ያባቶቻችን አብነት በማድረግ እጅግ ባማረና በደመቀ መልኩ እናከብራለን ማለት ነው ያ ከተለያየ አጣጣ ነው ማለት ግን አካባበራችን አንድ አይነት ይመስለኛል ይወላችሁና ወንድማችን አቡ ደግሞ ያዋሳልሽ ነው ተከከል እና ተከስተን ነበር ያው እኛ ጋም ተመሳሳይ ነው ልዩ ነገር ይሎም ከልጅነታችንም ጀምሮ በዛ መልኩ ነው እናከብረው በቤታችን ውስጥ ከቤት ውጪ ቡና ይፈላል ይዘጋጃል የተለያዩ ነገሮች ከዛ ጎረቤቶች ሁሉ ይጣራሉ ያሉ ክርስቲያኖች ደሞ ብቻም አይደሉም ፕሮቴስታንቶችም ካሉ ይጣራሉ ምናምን አብረን በህብረት በደስታ እናሳልፋለን በእለቱ ጧት ንክሳለ በንክስ እናሳልፋለን ከሰዓት ደግሞ ሐዋሳ ደብረ ሰላም ቅድስት ስላሴ ቤተ ክርስቲያን የዩኒቨርሲቲ ግቢ ጉባኤ ተማሪዎች አሉ እነሱ የተለያዩ ይሄንን በባላት ወቅት የሚዘጋጀውን ያዘጋጃሉ እና ለመመን አለ ሁሉም ያዳርሱ ነበር ተዚለኛ ጻናት ክፍል እዛ ነበር የተማርኩትና በዛ መልኩ እለቱን የመቤታችንን ልደት አስበን ሁላችንም ክርስቲያኖች ደስተኛ ሆነን እናሳልፍ ነበር ሰሊ ደግሞ ሰንበት ተማሪ ነሽ በሰንበት ትምህርት ቤት ውስጥ ዮሴፍን ደግሞ የልደታ በዓል በጣም ልዩ ነው የሚሆነው እስኪ አስተውሉ በእህቶች ሲሆን ስራ ይዛልና አው እኔ ያደኩበት ሰንበት ትምህርት ቤት ፍቅረ ግዚ ወልደ ነጎድጓድ ቅዱስ ዮሐንስ መካነ ገሉጎታ ቅድስት ድንግል ማርያም ሰንበት ትምህርት ቤት ነው እኛ ጋር በአብዛኛው ኃላፊነት የሚሰጣው ጸሎትና ልማት ክፍል የሚባላል እንዳለ ሰንበት ተማሪው ግንቦት አንድ ላይ ትልቅ ጸሎት አለ ባዳራሽ ውስጥ የድሮ አባላቶች ይመጣሉ ህፃናቶችም ማከላውያንም ወጣቶችም አንድ ላይ በመሆን ትልቅ እየጸሎት አለ በዛ ጸሎት ላይ ሁላችንም እንካፈላለን ሴቶችም ደግሞ እዛ በማስተናገድም ሊሆን ይችላል ከጸሎት በፊትም ንፍሮንም በመቀቀልም ዳቤውንም አነባበሩንም በማዘጋጀት ትልቁ ሚና የሚጫወቱት ሴቶች ናቸው ከዛ ጸሎቱ ከሄዳል ውጪ ደግሞ አውደምረት ላይ ደግሞ ትልቅ ጉባኤ ይዘጋጃል አውደምረቱ ላይም ለሚካፈሉት ጸሎት ላይ ብቻ ለሌሉት ላልመጡት አውደምረት ላይ ደግሞ ትምርትም ለሚማሩት ለመመኑ እንዲዘጋጅ ተደርጎ ለነሱ በማስተናገድ እንወጣለን ማለት ነው ከዛ አቤት ደግሞ ያው ሁሉም ጋር ያለ ነው ሴቶች ተሰብስበን እናቶች ባዘጋጁት መሰረት ያው ባህሉን ሃይማኖቱን በተጠበቀ መልኩ አሪፍ ሆኖ ይከበራል ማለት ነው እዚህ ላይ ግን ምን እንረዳው ነገር ሁሉ አብዛኞቻችን ከተለያየ አካባቢ ነው የመጣ ነው ግን ስርዓታችን አንድ ነው ይሄ ማለት ደግሞ ኦርቶዶክሳዊ ቤተ ክርስቲያን ከየትምና አንድ ነች ማለት ነው ይሄ ራሱ በቂ ማስረጃና ማስተማሪያ ይመስለኛል እንደኔ ማለት ነውና በጣም ደስ ይላል ዛሬም እንግዲህ ንፍሮ አለ ዳቦ አለ አነባበሮ ቡናም አለ ማለት ነው በጣም ባሪፉ እና ከብራለን ማለት ነው ወደ መጀመሪያ ጥያቄ ሲመጣ ዲያቆና ቤኔዘር ስለመቤታችን ውልደት ሚስጥር አለው በጣም ብዙ ሚስጥራት አሉት እስቲ ስለዛሬው ደሞ አንተ የሆነ ነገር በለን እሺ በድጋሚ እንኳን ለእናታችን ለመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም ሁላችንም እግዚአብሔር ተጠብቆ አደረሰና አደረሳችሁ ማለት ወዳለው እንግዲህ በርካታ ሊቃውንት አሉ እንደው ለመታዘዝ ያክል ነው እንጂ በእኔ አንደበት የመቤታችንን ምስጋና ወይንም ደግሞ የመቤታችን ምስክርነት ተነግሮ የሚቋጭ አይደለም ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያዕቆብ ዘስሩግ መቤታችንን አመስግኖ ከመጨረስ ይልቅ ፀሐይን ከነብርሃኗና ከነሙቀቷ መሳል ይቀላል ይላልና የመቤታችን ነገር ሰፊ ነው ዳሩ ግን በአሏን ለማንሳት ብቻ ለእለቱ የሚሆነውን ብቻ ለናገር እንግዲህ የመቤታችን የቅድስት ድንግል ማርያም መወለድ የአዳም ተስፋ ወይንም ደግሞ የአበው ተስፋ ፍጻሜ ያገኘበት ነው በተለይ የመቤታችን የቅድስት ድንግል ማርያም ውልደት እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ነቢያት ትንቢት ተናግረውላታል አበው ምሳሌ መስለውላታል ሀገረ እግዚአብሔር የተባለች ድንግል ማርያም كهنانا كإياكيم كميبالو كسوزر ندم تولد نبيات أسقدموا تناقرون بالذي مسكر النتي من نادرجو لولاك آل إسياس بتنبيت إسياس مرافسر عند كتر عند لاي كأسي جند بترتوت على شيء ከዚያች በትር ደግሞ አበባ ያቆጠቁጣል አበባ ያብባል ብሎ አስቀድሞ ነብይ እግዚአብሔር ኢሳይያስ ተናግሮላት ነበር ትንቢት ተናግሮላት ነበር ይሄ ማለት ወደ ምስጢሩ ስናመጣ ተወጽ በትር እምስሮ እሴይ ማለት ከእሴይ ዘር ከዳዊት ወገን እመቤታችን ቅድስት ድንግል ማርያም በትራ ሃይማኖት የተባለች ድንግል ማርያም ትወለዳለች የሚል ነው እሴይ የዳዊት አባት ነው ስለዚህ እመቤታችን ቅድስት ድንግል ማርያም ከእሴይ ግንድ ከዳዊት ዘር ትወለዳለች ከሷም ደግሞ ግንድ ከተባለችው ደግሞ በትር ከተባለችው እመቤታችን ደግሞ ማዓዛ ቅዱሳን የተባለ አምላካችን መድኃኒታችን ኢየሱስ ክርስቶስ ይወለዳል ብሎ አስቀድሞ ትንቢት ተናግሮላት ነበርና እንዲሁም ደግሞ ልበ አምላክ ነብይ እግዚአብሔር ቅዱስ ዳዊት በመዝሙሩ መሰረታት ይሃ ውስጥ አድባር ቅዱሳን የእመቤታችን ዘሮች ወይንም ደግሞ የእመቤታችን መሰረቶች የተቀደሱ ናቸው ብሎ ያነሳል ቅድም እንደተጠቀሰው ነው ይሄን ማለት ደግሞ እመቤታችን ቅድስት ድንግል ማርያም መሰረቶቿን ካየን ከያቂምና ካህና እንደምትወለድ ካየን በኋላ ወደ ኋላ ስንመለስ መሰረቶቿ ብሎ እና አብርሃምን እና ያዕቆብን እና ኢሳቅን እና ዳዊትን እና ሰሎሞንን እና ኢያቄምን ደጋጎቹን አበው ያነሳል ስለዚህ ይሄንን በአባቷ በኩል ያነሳልናል በእናቷ በኩል ስንመጣ ደግሞ እና አሮንን ያነሳል ስለዚህ እመቤታችን ቅድስት ድንግል ማርያም ከካህናቱም ከቤተ ክህነቱም ከቤተ መንግስቱም የተገኘች ናት እንዲሁም ባይለ ጸጋ ከተባሉ ከታፈሩ ከተከበሩ በሃይማኖት ጸንተው ከተገኙ ቅዱሳን የፈለቀሽ መሆኗን ነብይ እግዚአብሔር ቅዱስ ዳዊት በትንቢቱ ቀድሞ ተናግሮላታል ማለት ነው ስለዚህ መሰረቶቿ የተቀደሱ ናቸው የተቀደሱ ተራሮች ናቸው ብሎ ነው የሚያመጣው ተራራ ማለቱ ደግሞ እንግዲህ ተራራ ከምድር ላይ ከምናየው ከፍ ያለ ሰዎች ሊመለከቱት የሚችል እጅግ የሚያስፈራ ግርማ ሞገስ ያለው ነው ስለዚህ እነዚያ መሰረት የተባሉ ደግሞ እነ ኢያቄም እነ ሰሎሞን እነ ዳዊትን ስትመለከቺ እጅግ የተከበሩ sultaan ያላቸው በቤተ መንግስቱም በቤተ ክህነቱም በኩል ስትመጪ ደግሞ እነ አሮን እጅግ የተፈሩ ትሁት የሆኑ እግዚአብሔርን የሚያገለግሉ ናቸውና ከነዚያ ወገን ተወልዳለች ብለው ነቢያት አስቀድመው ተናግረውላታል ማለት ነው እንግዲህ ክርስቶስ አምላካችንም አዳም ከእግዚአብሔር ጸጋ ከተለየ በኋላ በብቸኝነት ህይወት ውስጥ በነበረ ጊዜ አንብቷል አልቅሷል አዝኗል ካለቀሰ በኋላ ግን ጌታ ይቅር እንደሚለው ደግሞ ይማጸን ነበር ስለዚህ ምንድነው ያለው ወደ ጌታ አንባውን በረጨ ጊዜ እግዚአብሔር አምላካችን ደግሞ የሚለምኑትን የማይረሳ ያሉትን የማይነሳ አምላክ ነውና እትወለድ እሞለት ወለት ከልጅ ልጅ ተወልጄ አድናለሁ የሚል ቃል ሰጥቷል ስለዚህ ያ ቃል እንዲፈጸም እመቤታችን ቅድስት ድንግል ማርያም መወለድ ነበርባት ተስፋው እንዲፈጸም ከመቤታችን ክርስቶስ መወለድ ነበርበት ስለዚህ እመቤታችን ቅድስት ድንግል ማርያም ካህናና ከኢያቄም በ5485 ዓመተ ዓለም ድንግል ማርያም ተወልዳለች ማለት ነው ስትወለድም እንዲሁ እንደነገርኩሽ ዘፈቀዳው አይደለም ትንቢት ተነግሮላታል ከየት እንደምትወለድ ከነማን ወገን ቅድም ኢሳይያስና ነብይ እግዚአብሔር ቅዱስ ዳዊት እንደተናገሩ መሰረቶቿ የተቀደሱ መሆኗን እንዲሁም ደግሞ ተወጽ በትር ምስሮ እሴይ ብሎ ከእሴይ ስር ከዳዊት ወገን እንደምትወለድ ከተናገሩ በኋላ የምትወለድበትን ቦታ ደግሞ ሰሎሞን ምን ይላል እህቴ ሙሽራዬ ሆይ ከሊባኖስ ነይ ብሎ ሊባኖስ እንደምትወለድ ነግሮናል ማለት ነው ስለዚህ ወደ ኋላውን መለስ ብለን ስንመለከት እመቤታችን ቅድስት ድንግል ማርያም የእግዚአብሔር ሀገሩ የእግዚአብሔር ማደሪያው ሆና ስትወለድ በኃጢአት ውስጥ የነበረ በመርገም ውስጥ የነበረ የሰው ልጅ በሙሉ ከመርገሙ ይነጻል ማለት ነው ክርስቶስ ከሷ ይወለዳል ለምን እመቤታችን ክርስቶስን በ15 ዓመቷ ነው የወለደችው ስለዚህ 5485 ዓመት ዓለም ላይ እመቤታችን ከተወለደች 15 ዓመት ስንጨምርበት ተስፋው ይፈጸማል ማለት ተስፋ አበው ምሳሌ የተነገረለት ተፈጽሞ እንመለከታለን ማለት ነውና ከዚያ በኋላ ወደ ታሪኳ ስንመለስ ደግሞ ጴጥሪቃና ቴክታ የሚባሉ በኢየሩሳሌም የሚኖሩ ታሪኩን አጥር አድርጌ ልንገራችሁ የሚኖሩ ሁለት ደጋግ ባይለጸጎች ነበሩ እጅግ ሀብታም የሆኑ ግን ልጅ አልነበራቸውምና ያለቅሱ ያዝኑ ነበር ታዲያ አንድ ቀን ህልማቸው ምንድነው ከቴክታ ማህፀን እንቦሳ ስትወጣ ያቺ ነጭ እንቦሳ ሌላ እንቦሳ ስትወልድና እስከ 7ኛው ትውልድ ድረስ እንቦሳ እየተወለዱ መተው 7ኛው ጨረቃን ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ ህልም ታልማለች በዚህ ጊዜ ለባለቤቷ ሄዳ ስትነግረው እዚያ አካባቢ ላለ ህልም ፈቺ ሄዶ ያስፈቱታል ስለዚህ እንቦሳ ከናንተ ማህፀን ከናንተ ከናንተ ቤት መውጣቱ እግዚአብሔር ጸሎታችሁን ሰምቶላችኋል ሴት ልጆችን ተወልዳላችሁ የልጅ ልጆችን ተመለከታላችሁ አላችሁ ነገር ግን የፀሐዩ ነገር ምናል አልተገለጠልኝም ጨረቃዋ ግን ከመላእክት ክብሯ ከፍ ከፍ ያለ ከሰው ልጅም የተለየች ሴት ከናንተ ተወለዳለች ብሎ ትንቢት ነገራቸው እግዚአብሔርን ለመኑ መልስ ካገኙ በኋላ ጴጥሪቃና ቴክታ የመጀመሪያ ልጃቸውን ወለዱ የመጀመሪያ ልጃቸውን ሄሜን ብለው አወጡላት ሄሜን ማለት ረከኩ ስለቴ ተሰማልን ማለት ነው ሄሜን አድጋ ላከለ መጠን ደርሳ ስታገባ ዴርዲን ወለደች ዴርዲ ቶናን ወለደች ቶና ሲካርን ወለደች ሲካር ሴትናም ወለደች ሴትና ሄርሜላን ወለደች ሄርሜላ ደግሞ ሐናን ወለደች ማለት ነው ስለዚህ አሁን እስከ ሐና ድረስ መጡና ሐና ጨረቃ የተባለች ድንግል ማርያምን ወለደች ማለት ነው እሷ ደግሞ ማንን ልትወልድ ነው ፀሐይ ጽድቅ ኢየሱስ ክርስቶስን ልትወልድ ነው ማለት ነውና ሄርሜላ ሐናን ወለደች ሐና ላከለ መጠን ስትደርስ እንግዲህ በአካባቢው ሰው ተፈልጎ እጅግ የተከበረ ሰው ማንን አገኙ ኢያቄምን አገኙ ማለት ነው ስለዚህ ሐናን ከኢያቄም ጋር አጋቧት ማለት ነው የሚገርማችሁ ከተጋቡ በኋላ የጴጥሪቃና ቴክታ መከራ ሐናና ኢያቄም ላይ መጣ ምን ነበር ልጅ አለመውለድ በተለይ ደግሞ በኦሪቱ ሥርዓት ልጅ አለመውለድ እንደ ኃጢያት ይቆጠር ስለነበረ እጅግ ይታመሙ ነበርና ሐናና ኢያቄም ልጅ የላቸውም በእምነት ይጸኑ ናቸው እግዚአብሔርን የሚፈሩ ናቸው አንድ ቀን ቤተ እግዚአብሔር ደርሰው ሲመለሱ ርግቦች ከጫጩቶቻቸው ጋር ሲጫወቱ አትክልቶች ደግሞ አብበው አፍርተው እነዚያ አዋፋቶች ሲመገቡ ተመለከተች ሐና በዚህ ጊዜ አነባች ጌታ ሆይ እኔ ምን በድዬህ ነው ለምን በልጃት ባርከኝም ብላ አለቀሰች እግዚአብሔር ሰምቷት እሷም ህልም አለመች ህልም ያለመችው ምንድነው መጀመሪያ ኢያቄም አንድ ህልም አለመ ከሰባቱ ሰማያት መንጦላይት ተከፍቶ ነጭ ርግብ መጥቶ ነጭ ኦፍ መጥቶ ራሱ ላይ ሲቀመጥ ተመለከተ እይ ማለት ምንድነው ነጭ መሆኑ የክርስቶስን ንጹህ ባህሪ የሚገልጥ ነው ከሰማያት ሰማያት መምጣቱ ደግሞ የኢያቄም ነው ወይንም የሰው ልጅ ባህሪው አድርጎ የሚወለድ ባህሪውን ባህሪ አድርጎ የሚወለድ ክርስቶስ መሆኑን ለማጠየቅ ነው ስለዚህ መጥቶ አረፈብኝ ብሎ ነገራት እሷም ደግሞ ሐናም ደግሞ ነጭ ጻዕዳ ርግብ መታ በጆሮዋ ገብታ ማህፀኗ ስትተኛ ተመለከተች ለህልም ሲያስፈቱት እጅግ የሚደንቅ ነገር ነበር ይሄን ካዩ በኋላ ነጭ ርግብ የተባለች እመቤታችን ቅድስት ድንግል ማርያም ናት በብስራት በገብርኤል ብስራት ክርስቶስን እንደምትወልድ ማለት ነው የሚያጠይቅ ነውና ይሄን ካዩ በኋላ ይሄን ራአይና ህልም እንደተመለከቱ ወዳው አልጋቸውን አንድ አድርገው አልተኙም አልተገናኙም ጸኑ ሱባኤ ያዙ እግዚአብሔር በጎ እንዲያደርገው ከነሱ አብራክ የሚወጣው የተቀደሰ የተወደሰ የተከበረ እንዲሆን አልጋቸውን ለይተው ተኙ በስራታዩ መልአክ ቅዱስ ገብርኤል መጥቶ ከዚህ በኋላ ንዕድ ሆነች ተወልዳላችሁ ስለዚህ አልጋችሁን አንድ አድርጉ ብሎ ነገራቸው ያኔ አንድ አደረጉ እናታችን ቅድስት ድንግል ማርያም ነሐሴ 7 ቀን ተጸነሰች ማለት ነው ከዚያ በኋላ እንደ ተጸነሰች 6 ወር አካባቢ እንደሆነው ሐና የአንድ ዘመዷ ወይንም ወዳጇ ሞቶ ለቅሶ ለትደርስ ወይንም ደግሞ ለትቀብር ትሄዳለች ስትሄድ የሳሚናስ ይባላል እጅግ የምትወደው ዘመዷ ነውና እርሱ ሞቶ ለትቀብር በሄደችበት ሰዓት የመቃብሩን የምንድነው የሚባለው ሸንኮሩን ይዛ ያለቀሰች ያነባች በነበረበት ጊዜ ያሳሚናስ የተባለ ሞቶ የነበረ ልጅ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ብድግ ብሎ ተነሳ ሲነሳ አንድ ቃል ተናገረ የሰማይና የምድር ፈጣሪ አያቱ ሆይ ደስ ይበልሽ አላት ማንን ማለት ነው ሐናን ማለት ነው ደስ ይበልሽ ካንቺ ማህፀን ውስጥ አንዲት በጎ ሴት ተወጣለች ከዚያች በጎ ደግሞ ፀሐይ ጽድቅ ኢየሱስ ክርስቶስ ይወለዳል ብሎ መሰከረ በዚህ ጊዜ አይሁድ ሲሰሙ እጅግ ተቆጡ ምን ተመልክተ ወጣ ምን አየህ ብለው ጠየቁት ሲጠይቁት ከሐና ማህፀን የምትወጣ እጅግ የተከበረች ሴት አለች ከሷ ደግሞ አምላክ ይወለዳል ብሎ ሲነግራቸው እጅግ ተቆጡ ሰሎሞንና ዳዊት 40 ዘመን እንደገል እየቀጠቀጡ እንደሰም ያቀለጡ ገስተውናል ደግሞ ከሷ የሚወለደው እንዲመከራ ሊያመጣብን አይደል ብለው ኢያቄምና ሐና ለሞገር ተነሱ ያውም ሐናን ማይዘለፋ ሊያጠጧት ማይዘለፋ ማለት ጽንስ የሚበጣጥስ አንጀት የሚቆራረጥ እጅግ አስከፊ የሆነ ሐሞት ማለት ነው እሱ ሊያጠጧት አሰቡ ተራዳዩ መልአክ ብስራታዩ መልአክ ቅዱስ ገብርኤል መጥቶ ለኢያቄም ሐናን ወደ አድባረ ሊባኖስ ይዛት ሂድ መከራ ላይ ያደርሱባት ነው በደል ያደርሱባችሁ ነው ብሎ ነገራቸው ያኔ እንግዲህ በስደት የሚገርም ነው የመቤታችን በተለይ ውልደት ስትወለድ በስደት ነው የተወለደችው ክርስቶስንም ስትወልድ በስደት ነው የወለደችው ሄሮድስ አሳዷታልና ይሄ ጨለማው ዓለም እንዲበራ እመቤታችን መከራ ተቀበላለች በእውነቱ ስለዚህ ወደ አድባረ ሊባኖስ ይዟት ሄደ ከሄደ በኋላ እዛ ተወለደች ቅድም ሶሎሞን ያለው ተፈጸመ ማለት ነው በሊባኖስ እንደተወለደች ነገረን ማለት ነው እና ስትሄድ የምታቀው ሰው የለም ወገን ዘመድ የላትም የተወለደች ሕፃን ልጅ ታለቅስባታለች እንደ እንትን ያማል በመጨረሻ ኢያቄም ምንድነው ያደረገው እንደውም ሊቃውንት ሲናገሩ እዚያ አካባቢ ካሉ ሰዎች ለመነ ሲለምን ንፍሮ ሰጡት ሲለምን አንባበሮ ሰጡት ሲለምን ዳቤ ሰጡት ብለው ያመጡታል አንዳንዶች ደግሞ ድንገትም ቢሆን ከቤታቸው ጥሬ ይዘው ነበር ጥሬ ይዘው ሄደው ያንን ጥሬ ንፍሩ አድርገው ማን ነው ሐናን አርሷታል ይያቄም የሚል ምስጢር አለውና ይሄ ዝም ብሎ በዘፈቀደ የሚደረግም ነገር አይደለም ትውፊት አለው ከቤታችን ወተን በረንዳ ላይ ወንም ደግሞ ትንሽ ራቅ ያለ አካባቢ ላይ ማክበራችን የሐናና የያቄምን ስደት መቤታችን በስደት መወለዷን የሚያጠይቅ ነው ከዚያም በኋላ ደግሞ ይሄን ንፍሮን ይሄን ደግሞ ማድረጋችን ደግሞ ምናልባት የመቤታችንን ስደት እንደመቤታችን የተሰደዱ ወገኖቻችን ኖራሉ እነሱን አስዋቸው ሲል ነው ክርስቶስ በቤተልሔም መወለዱ እናታችን ቅድስት ድንግል ማርያም ደግሞ በአንበሶችና በነብሮች ዋሻ ውስጥ መወለዷ ሰሎሞን በመኃልየ ዘሰሎሞን ምዕራፍ 4 ላይ ይሄን ያስቀምጣል እህቴ ከሊባኖስ ነይ ካላት በኋላ በዋሻና በነብርና በአንበሳ ዋሻ ውስጥ ተወለጂ ይላታል ይሄ ማለት ቀድሞ ምስጢራዊ እንትን ስላለው ነው ምንድነው ዳዊት አንበሳን በጥጫ ነብርን በርግጫ ይመታ ነበር ከነሱ ወገን ምትወለጅ ነሽ ብሎ ሲነግራት ነው ይሄ ምስጢራዊ ነገር አለው ስለዚህ በአድባረ ሊባኖስ እመቤታችን ቅድስት ድንግል ማርያም ካህናና ከኢያቄም ተወልዳለች ማለት ነው እንግዲህ እመቤታችንን እንትን ዘርዝሮ መጨረስ አይቻለም አንዲት ነገር ብቻ ለናገርና ትምርት ይልቋጭ አንድ ሊቅ ምን ይላሉ እግዚአብሔር አምላካችን አሉ አይኑን በገለጠ ጊዜ ለመጀመሪያ ሰዓት የተመለከታት እመቤታችን ቅድስት ድንግል ማርያምን ነው አምላካችን መድኃኒታችን ኢየሱስ ክርስቶስ አይኑን በጨፈነም ጊዜ የተመለከታት እመቤታችን ቅድስት ድንግል ማርያም ነው አይኑን በገለጠ ጊዜ ማለት መች ማለት ነው ታይሳስ 29 በልደቱ ጊዜ መጀመሪያ ያያት እመቤታችን ነው ከዚያ ሰሎሜንና ዮሴፍን ተመልክቷቸዋል ከዚያ ግን አይኑን በጨፈነ ጊዜ እመቤታችንን ከተመለከተ በኋላ ሰሎሜንና ዮሴፍን አልተመለከታቸውም ማንን ግን ተመልክቷል ዮሐንስን ተመልክቷል ማለት ነውና እመቤታችን ነገር እጅግ የሚደንቅ ነው በአምላክ ሊናም ታስባ ትኖር እንደነበረ እንዲሁ ቀድመው ይነግሩናል ይሄን ማለት ለምሳሌ ለበአምላክ ነብይ እግዚአብሔር ቅዱስ ዳዊት በመዝሙር 138 ቁጥር 10 ላይ ያልተሰሩ አካሌን አይኖቹ ተመለከቱት ይላል አሁን ዳዊት ያልተሰራ አካሉን ነው ተስሎ ተመልከ የሌለውን ማለት ነው አይሌ የሌለውን እግሬ የሌለውን እጄ የሌለውን አይኖቹ ተመለከቱት አሁን ዳዊትን ሳይሰራ የተመለከተው እግዚአብሔር እናቱን ደግሞ ምን ያህል እንደሚያስባት ማየት እንችላለን የመቤታችን መወለድ እንደሌሎቹ አይደለም አንቺ ንጹህ ነሽ ቅድስት ነሽ ብለን የምናከብራት አባ ሕርያቆስም ኦ ድንግል አኮ በፍትወ ተደነዝ ተጸነስኪ አላ በሩካቤ ዘበሕግ ማህናው ኢያቄም ተወለድኪ ድንግል ሆይ አንቺ በኃጢያት ውስጥ የተገኘሽ አይደለሽም በሕግና በሩካቤ ካህናና ከኢያቄም ተወለድሽ ብሎም አመስግኗታል በጣም በቂ የሆነ ማብራሪያን እየሰጠና እዚህ ላይ መጨመር ያለብን አይመስለኝም ቀጣይ ወደ አቡ ሊሂድና የመቤታችን የቅድስት ድንግል ማርያም ልደት ከኢትዮጵያ ውጪ በብዙ ሀገራት ይከበራሉ እስቲ እነሱ አከባበር እንዴት ነው ከኛስ በመንድን ነው የሚለየው እሺ ያው በሌሎችም ዓለማት የመቤታችን የቅድስት ድንግል ማርያም በዓል ይከበራል በሁሉም ክርስቲያኖች ዘንድ ይከበራል በዓለም ያሉ ክርስቲያኖች ሁሉ ያከብሩታል ከ6ኛው እስከ 7ኛው ሴንቸሪ አካባቢ ነው የመቤታችን ልደት መከበር የጀመረው ተብሎ የሚታመነው ማለት ነውና በሌሎች ዓለማት ላይ የቅዱሳን ረፍታቸው ነው የሚከበረው ልደታቸው የሚከበረው የመጀመሪያው ጌታችን ኢየሱስ ክርስቶስ ልደት ነው ሁለተኛው የመቤታችን የቅድስት ድንግል ማርያም ልደት ነው ሶስተኛው ደግሞ የመጥምቀ መለኮት የቅዱስ ዮሐንስ ልደት ነውና እነዚህ ሶስቱ ልደታቸውም ይከበርላቸዋል እናም ደግሞ እጅግ በጣም ደስ በሚል በተለያየ መልኩ ነው የሚያከብሩት እነሱ ጋር ምናልባት የተወሰነ የቀን ልዩነት ሊኖር ይችላል ሴፕቴምበር 8 ነው የሚያከብሩት እኛ ጋር ደግሞ ሜይ 9 ወይንም ግንቦት 1 እናከብራለን ልክ እንደኛው እንደ ኢትዮጵያ ደግሞ ግብጽም ከኛ ጋር በአንድ ቀን ነው የምናከብረው እነርሱም ግንቦት 1 ነው የሚያከብሩት እና በጣም በተለያየ መልኩ ነው የሚያከብሩት ሌሎች ቦታ ደግሞ እንግዲህ ቆሎ ይሄ እኚህ ነገሮች ስለማያቋቸው ኬክ በማዘጋጀት በተለያየ መልኩ የመቤታችንን ልደት ያከብራሉ ሁሉም እንደ ባሉ ነው በዛ አካባቢ ያለው ባል ያ ነው በእኛ አካባቢ ደግሞ ያለው ይሄ ነው ተመልካቾቻችን ከኢትያርት ሚዲያ እንግዲህ ልዩ የልደት ዝግጅት ነው ያያያችሁ ያላችሁት የመቤታችን የቅድስት ድንግል ማርያም የልደት ዝግጅት ነው አሁንም ማላለቀን ፕሮግራማችን አብራችሁን ቆዩ ወደ ዲያቆን አማኑኤል ለምጣና በጣም የብሶ ጥያቄ ነው ነገራችን ዛሬ እንጠይቀ ሶሻል ሚዲያ ላይ በጣም ተጽኖ ፈጣሪ ነው ከዛ ባሻገር ደግሞ በጣም ትልቅ ሚዲያ ጋዜጠኛ ነው የማንቂያ ደውል ማለት ነው እና የመቤታችን ልደት ለኛ ለኦርቶዶክሳውያን ከጌታችን ልደት እና ትንሳኤ በኋላ በጣም ትልቁ በዓላችን ነው ከነዛ ቀጥሎ ማለት ነው ግን የመቤታችን የቅድስት ድንግል ማርያም ልደት እውነት የሚዲያ ሽፋን በሚገባ አግኝቷል ብለህ ታስባለህ? እሺ እግዚአብሔር ይስጥልኝ ያው የመቤታችን በዓል ለኢትዮጵያ ኦርቶዶክሳውያን ምእመናን ምን እንደሆነ በውስጡ ያለነው ነው የምናውቀው የምንረዳው ሁሌ በተለይ ከቅርብ ጊዜያት ወዲህ የግንቦት አንድ የመቤታችን ልደታ በዓል አደባባይ ላይ ከሚከበሩ አበይት በዓሎች አንዱና ከነጥምቀት እንደዚህ ደግሞ ደመራ አለ ከነሱ በደማቅ መልኩ ሊከበር ከሚገቡ በዓላት መካከል አንዱ መሆን የነበረበት ነው እውነት ነው ቤተ ክርስቲያናችን ይሄንን በዓል የሚዲያ ሽፋንም ሳይሆን በቤተ ክርስቲያንም ራሱን የቻለ ማህሌት ቅዳሴ ሁሉ ነገር ቤተ ክርስቲያን ይከበራል ግን በአደባባይ ላይ እንደነ ሊባኖስ ለምሳሌ በጣም ድንቅ በዓል በቀጥታ ወደ ባሏት ሚዲያዎች ሽፋን ያገኛል ግብጽ ወደ 9 ኮፕቲክ ሚዲያዎች ላይ ባሁሉም አብያተ ክርስቲያናት በተለይ አሌክሳንድሪያ ላይ ነው በጣም በደማቅ መልኩ ቤታችን ማለት የሚከበረውና በዛ ላይ በጣም ትልቅ ሽፋን አድርገው ከሚከበሩና እንደ አደባባይ በዓላት ነው ምን ላይ ያለው ሰረሞኒው አለ መቤታችንን መወለዷን የሚገልጽ የተለያዩ ስራዎችን እየሰሩ በአደባባይ ላይ የሚያከብሩት ይሄንን ለማየት ቱሪስቶች ወደ ግብጽ ወደ ሊባኖስ ያመራሉ እንደዚሁም ደግሞ የሌላ እምነት ተከታይ ራሱ ይሄንን ባለ ማየት የምናየው ነገር ነው በነግብጽ ሶሪያ ሊባኖስ እየተደረገ ያለውና ለኢትዮጵያውያን ደግሞ መቤታችን እንደሆነች ሁላችንም እናውቀዋለንና ምንም ሽፋን አግኝቷል ምንም አላገኘም ባሉን እናከብረው ይዘን የመጣነው ቶፊት በመያዝ ነው እና እዚህ ላይ እውነት ነው አልተሰራበትም በተለይ ይሄ የሆነበት የመጀመሪያ ምክንያት የምለው የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያዎች አሁን ከቅርብ አመታት ወዲህ ነው የመጡት ከኢኦቲሲ ማለት ይቻላል ማህበረ ቅዱሳን ማለት ይቻላል የራሷ ሚዲያ በቅርብ ጊዜ ነው ያቋቋመችው ይሄም ካሉት የኦርቶዶክስ ተዋሕዶ እምነት ተከታይ ሆኖ አገሮች በመጨረሻ ደረጃ ይመስልኛል ትንሹም ሚዲያ አላት በቅርብም የጀመረችው ማለት ነውና ያ ነው ሽፋን እንዳያገኝ ተጽኖ የፈጠረው ያደረገው አሁን ግን ያው ሚዲያዎች አንዳንድ ሚዲያዎች እየፈጡ ነው የተለያዩ ሚዲያዎች ስለ ኢትዮጵያናችን የሚናገሩ እየመጡ ነውና በዛ ላይ ብዙ ስራዎችን ስካውን ያለፉትን ጊዜ እንድን ብለን ተተል አሁን ትልልቅ ስራዎች መስራት እንችላለና ስካው ምንም አይነት ሽፋን አላገኘም ቤተ ክርስቲያን እንደ አደባባይ ባል በጣም በትልቁ ማክበር የምትችልበትና የመቤታችንን ክብር ለዓለም ማሳየት የምትችልበት ትልቁ በዓል መሆን ከሚችሉ አደባባይ በዓላት መካከል አንዱ ሊሆን ይችላል ነውም ማለት ነውና ያው ብዙ ጊዜ በተለይ በአዲስ አበባ የሚገኙ ኢትዮጵያ ኦርቶዶክስ ተዋሕዶ መናን በልደታ ቤተ ክርስቲያን ሜክሲኮ የሚገኘው በመሄድ ያለው ድባብ እናቃለን ከጧት ጀምሮ ያለውንና ግንቦት አንድ ሲባል በዓል ነው በንጉሱ በአፄ ኃይለ ሥላሴ ጊዜ እንደምንሰማው በታሪክም እንዳለ እንደዚሁ ደግሞ በአንዳንድ መረጃዎች እንዳየነው ንጉሱ ልደታ ቤተ ክርስቲያን በመሄድ በደማቅ መልኩ ይከበራል እንደዚሁ ደግሞ በብሔራዊ ቤተ መንግስት የወርቅ ኢዮቤልዩ በሚገኘው የተለያዩ ሹማምንቶችን በመጥራት የራት ግብዣ በማድረግ እንደዚሁ ደግሞ ውጪ ላይ እንደዚሁ የትውፊቱን ንፍሮን አነባበሩን በማድረግ ንጉሱ በደማቅ መልኩ ከቤተ ክርስቲያን መልስ ከብፁዓን አበው ሊቃነ ጳጳሳት ጋር በደማቅ መልኩ እንደሚያከብሩትና ቅኔ ይቀርብ ነበር ለመቤታችን የተዘጋጁ ብዙ መናማኖች ቀርቦ እንደነበር ከዚሁ አንዳንድ መረጃዎች ለማግኘት ተችሏልና በዛን ዘመን ደማቅ መልኩ ይከበር ነበር ያው ንግስና ላይ ንጉሱ አይታወቃል በዓላትን ያከብሩ የነበሩት ማዕዶት እንዴት ያከብሩ እንደነበር በዓለ ሃምሳ ይከበር እንደነበር በንጉስ ኃይለ ሥላሴ ግን በንጉሳውያን ዘመን እና ቤተ ክርስቲያን ሞር በበለጠ ግንኙነት ስላላቸው በደማቅ መልኩ ይከበር ነበር መሐል ላይ እንግዲህ በመጡት መንግስታት በተለያዩ ጫናዎች ያደባባይ በዓል ሊዋጥ ይችላልና አንደኛ ያው ቤተ ክርስቲያንም ይሄንን ትኩረት ሰጣ የኢትዮጵያ ኦርቶዶክስ ተዋሕዶ ማክበርም አለባት ለስካውሎ ቤተ ክርስቲያን የሚከበረው ሙሉ አብያተ ክርስቲያናት የመቤታችን በቅዳሴም ታስቦም ታቦታት የሚወጡበት ደግሞ ታቦት ወጥቶ ይውላል ምእመኑ ደግሞ ያው ቅድም ባወራነው ሰረሞኒ ተውፊት ያከብራል ማለት ነውና ያው ግንቦት አንድ ሲባል ብዙ ሰው ወዴት እንደሚሄድ ይታወቃል ግን ይሄ ያስተምሮትም ችግር ይመስለኛል እና አሁን ግን ያው ሁሉም ሰው እየገባው ወደዚህ ወደ ቤተ ክርስቲያን አከባበር እየሄደ ነውና አሁን ሚዲያዎች ካሁን ጀምሮ ትልቅ ስራ በመስራት እነቤታችን ባንደዚህ እንደ ኢትያርት عند بعض اليو رسالتوت مكبر كهلو أبيت بعالات مكان عنده مهونم على بيت ميل ملكة كتبيلي. زيكا على ما جمرة كن لكي زارة متمن البرنامج سرتنا برنامج زيلني على منالكون يوم بيتاچن كبروال كم يداس سوق أرسوش مال مزجوا على بيت برتاي أنا مو كالندر بيزاكا عند ليلاوال كالندر مزجات على بيت بعالنا بيه يسرعت فيديو نبرنا. ميجارما شيء سدود هذا نيدر رسين تيك توك لاي ما لسنا على بالردات زي مثلاً يعني هي لينا بتأمت الجواكتنا من تطبيق أو جواكتنا نافك أنه من تطبيق أو نا سجا سرا كبزجات كويتنا نسم أو جنبوتهن بزاريولا لذا ثابي تكسمتين مثلا لفعل تايسيلا بيا مسرابيتهم عند لاي ذكر ومذكر بيا ترى بنجس مسرابيتي قل مسرابيتي على الزوج بيا بيروس الجبي بيا سوق وسنجبا بيا بقى اللي بابني علو كده ما تقولوا شما برضو نقال على عالم مدهنة يونان كريستوس ولن يبركة تجمع بيتهاجن قدست دينجر ماريم كرنا نتفراشنا ولن يلا سولجوج بتلاقيو كمنا ناكبر على اللي يلدت بعلنا لب سلزي بيتهاجن بعل هذا اللب واللي سلم مكنكننا واللي سلم ميبران إنه هي بقعد بيتك السيانو راسهم بتهيزولت بدماغ ملكو بيكبر ندال شو يا ما يدسسو كرسوش ما مزج بميشيل يما بيتهاجن تعمراتهم مين نبببت يما بيتهاجن تعلق إسراتشو عند زود الموت عم بيجيبوا توالنا فرق عليه ما رأي بزوم أربعات بوتو تشالو كنزابة متواباتو ندو وربعنا بزواري داوي زمارة تشالو نايا نيو بيكرببت من دمرنا تمكت عتنا النسوي عدبا ببالو تشليوني ميشلو راسوني تشال عند بعد يميهون نو يعني ده تا. ولا أشنم كأون جمرو مسرات يعني لبني مثلاً يعني ولا أشنم لاي على فين تعلّب إنه مارش 8 جنبوت عند بنادر كوس مارش 8 يصيدوش كلامنا جبران جنبوت عند بنادر كوس ما بيتأشن سيتنات بتلي بينيا بسيتوج بتأم بزونا جراتنا سنولد لم يولد بماريم سمنو إنكم ماريم مارش بزونا جرات لنا بسيتوج زند يوم ما بيتأشن لدات نديت رنج كبرة أكسيابير زارن بياسكر النورو هذا بون جم بمثلاً إلى ندنقل باتولى النورو دمو سادو منا يزيد فري سادو منا جموران بمثلاً برنا إنيا بينيا أرثوذكس وتشزند كجيتاتشن ولدت كتلو بتهلا كبري مكبرة يما بيتاتشل دتنو نا ياو إنيا سيتوش دمو لا دم زربة مهلو ثلاق دستانو ثلاق وكردوس إفريم سوريا بيوداسي مريم ولا يمكن ده تناقره يممكيات زودين ينس أنات مسارات ناتسيل يودسات هالنا ناسيتوش دمو دعما يت يقدمت شواهيوان يموت فرين بريستاتشن دعما يتواهيوان دمو مبتاتشن كردوس دنجل مريم የህይወትን ፍሪሰት ታናለች ሄዋን የቀደመችው ሄዋን ደሞ ሞትን ሰጣን መቤታችን ቅድስት ድንግል ማርያም ደሞ ህይወትን ሰጣናለች እና ለኛ ታላቅ ደስታ ነው ለሴቶች ደሞ መመኪያችን የነበረው ያለፈው ዘመን እንደ አዲስ የታደሰበት ቀን ነውና በታላቅ አክብሮት እናከብራለን جيك دسي ميل حساب سلانة ساشنو بتلاقي هاننا يا مبيتاشنن نجار بزولك أون تانا سالونا بتلاقي سوريا ويكبس إفريم عند نجار يانا سال أدامة يتهوان يا دابلوسن مكري دابلوسن حساب سمتها كجنة حسوت أشين يلنا داعما يتهوان مبيتاشن دعمو يا إخزافيرن حساب بكبس جبريل بكل سمتها وده جنة مدلس أشين يلال جيك يميدن كناه عندهم زاوية من يلال حيوان يا دابلوسن مكر سمتها موت عملت أشبن مبيتاشن دعمو هيوتن ست أشين حيوان يا دابلوسن مكر سمتها لما ودك أشين مكنياتون أش مبيتاشن دعمو يجزاهيرن قال بكبس جبريل بكل سمتها لما النسات أشين مكنيات خونا بلوين نجرالنا إيه ننسنا نسنا نسوي بتأم قريم ملاحظة سوي تشالو حيوان لما ودك أشين مكنياتون أش سنل كله مساو يمسمع مبتاع سبي هونال مبيتاشن دعمو لما النسات أشين مكنياتون أش سنل بزوجة قرمر مالو حيوان لما ودك أشين كهدر رجت شويلك أما بيتاشن ጌታችን ለመነሳታችን ያደረገችው እጅግ የሚጎላ ነው በደም በህልና አስተውሎ ይገባል አንዳንዴ ምን ችግር አለው ለምሳሌ እግዚአብሔር መርጧታል እናቱ እንድትሆን ስለዚህ መቤታችን ስለመረጣት እንቢ ማለት ስለማትችል ነው እንጂ እንቢትል ነበር ስለዚህ መስገድም ማመስገንም አያስፈልግም የሚሉ ሰዎች አሉ እውነት ነው ብዙዎች ተመርጠው ነበር ለምሳሌ ሐዋርያው ይሁዳ ወደ ሐዋርያነት ተመርጦ ነበር ግን 30 ብር አሸነፈውና ወጣ ብዙዎች መነኮሳት እንዲሆኑ ተመርጠው ነበር ግን ያንን ክብር መጠበቅ ስላልቻሉ ወደቁ መቤታችን ግን ክርስቶስን ለመውለድ የተመረጠች ናትና ከሰው ወገን ተወልዳ ታላቁ ሊቅ ቅዱስ ያሬድ ምንድነው የሚላት እንተ በመድር ስረውያ ወበሰማይ አይጾቂያ ስሮቿ ከምድር ናቸው ካህናክና ከያቄም ናቸው ከሷ የሚወለደው ግን የሰማይ ንጉስ ነው ብሎ ያመጣልና ከሰው ወገን ተመርጣ ከሰው ወገን ተለይታ ንጽይት ቅድስት የሆነች በሐልዮ በገቢር በነብይ የነጻች ንጽሐ ልቦና ንጽሐ ነፍስና ንጽሐ ስጋን አስተባብራ ያያዘች ድንግል ማርያም ብቻ ነች ተገኘችው ስለዚህ መመረጥ ብቻ ሳይሆን በተመረጡበት ዓላማ መጽናትን ከድንግል ማርያም መማር ያስፈልጋል ለማለት ያክል ነው ዚያር ይስተልኝ እና ማንም ጨምር ነገር አለ ይላል አማን ገጽታው ምንማችን ነው በሚገባ ያጾታል ምንም እንጨምረው ነገር ይላ ቅድም ላነሳይ ነበርውን ሐሳብ ነው ያነሳውና አዳም ራሱ ለምን በላክ በተባለ ሰዓት አንተ የሰጠኝ ሴት አሳሳታችኝ እኔ ያለውና ሴቶች ሁሉ እንዳሳሳች ነበር ምን ቆጠረው እሷ እኮ ድሮም ሔዋን አይደለች እንዴ ነበር ምንባለው ግን እንዳለው ደሞ በንጽይት በድንግል ማርያም ደሞ ከእንደገና አዲስ ሆነናል በቃ ታትመናል ተነስተናል ክርስቶስን ወልዳለናለችና ለሁሉም ህዝበ ክርስቲያን የማርያም ፍቅር የተለየ ነው ግን ለኛ ለሴቶች ሲሆን በጣም የሚለይ ይመስለኛል ተመልካቾቻችን ከኢትያርት ሚዲያ የልደታን በዓል ነው ያያችሁ ያላችሁት ልዩ የድንግል ማርያምን የልደት በዓል ነው ማለት ነው እንግዲህ ቆይታችን ደስ በሚል መልኩ እንዲየቀጥል ይሆናል ቀጣይ ዝግጅቶች አሉን ማለት ነው ካፍታ ደቂቃ በኋላ ስንመለስ እንቀጥላለን ዮፍሳቆነ በንተ ተመልሰናል ተመልካቾቻችን ጫዋታ አለ በነገራችን እንግዲህ ያላገኘ ይቀጣል እርስ በርስ ተቀጣጣላችሁ ካማን ነው መጀመሪያውና ከ1 እስከ 12 እስቲ አንድ ደስ የሚልን ቁጥር ጥራ 12 ደሞልን 12 ይላል ድርሰን ማለት ነው እሺ 12 መዝሙር ነገር ካለው ዘማሪው ማን እንደሆነ ተነገኛል እሺ 12 ቁጥር እቴ ሙሽራዬ ሰሎሞን ያለሽ እቴ ሙሽራዬ ሰሎሞን ያለሽ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ የዚህ ዝማሬ ባለቤት ማን ነው? ይቻላል በዚህ አዎ ማን ነው ዘመረው? በልምስ ግን ያስተዋሰን ትንሽ እስቲ አስተዋሰን በዛው መዝሙሩ ያው ትንሽ ጉንፋን ይዘዋል እቴ ሙሽራዬ ሰሎሞን ያለሽ እኔም ልበልሽ እናቴ እማምላክ ግቢ ዘማሪው አፈላኛ አውጣ ቃሉ አይደል እኛ እንቀጣዋለን አይደል አንዴው ትቀጣታላችሁ ካን መለስ አይቀጣል እኛን ዘማሪ ካላወቀማ በነገራችን ሰዓት አለው ታይም አለው 30 ሰከንድ ነው የሚሰጥ አይ አሁን ነው 30 ደቂቃ ስላልኩት ትንሽ 30 ሰከንድ ይቀርታ እሺ ሚመልሳለ ከቤት እሺ ቀስ አሸናፊ ናቸው አማክ ታመዝዋል እንትናል አሽያዩ ቆሎ ወዴ ነው ታማክ ሁለተኛ ጥያቄ አቡ አንድ ቁጥር ማለት ከ1 እስከ 11 12ን ደግሞ እንደሚመርጠው በነገራችን አውቄ ነበር እሺ አባቴ ቅዱስ ይሄ እሺ ያው ልደታ በጎ ማዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ መቤቴ ዘማሪው ወይ ዘማሪው ማናት እሺ እጅግ በጣም የምወደው መዝሙር ነው ከተፈቀደልኝ አንዴ እንትን ብል ደስ ይላል ደረቅ በጣም ደስ ይለናል እንዴ አሁን በዝማሬ በጉ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ ባንቺ ታፈተ አልጫነቴ እጠራሻለሁ ነይ እመቤቴ። ዘማሪት ማርታ ናት አይደለችም? አቃታለሁኝ እኮ ታቃታለህ ግን ማናት ልጅ መዝሙር ልንገራችሁ። አይ ስማኔ ያለውታለህ እሺ ማነበረ አስተውሱኝ። በነገራችን ይሄን ጥያቄ ያዘጋጀውበት ዋነኛ ምክንያት ብዙዎቻችን መዝሙሮቻችንን እናቃቸዋለን፣ ዘማሪዎቻችን ግን ማን እንደሆነ አናስተውልምና እስቲ ዛሬ ምን ያህል ያስተውላል አቡ ብዬ ነው። አሊኮ ዘማሪውን እንጂ ዘማሪውን ብዙ እሺ ቢሞክራለ እሺ እጅግ የምንወዳት ዘማሪት ፋንቶ ወልዴ እኮ ማርታኩን እንከፍል ለከና። አይ በነገራችን ላይ ማለት ነው ብዙ ጊዜ እኮ ሁለት ይመሳሰላል። የቀደም ዘማሪዎች በጣም መዝሙሮች ሲወራረሳል ሁሉም የሚዘምረው አለ። ይሄ ምንድነው መዝሙሩ ምን ያህል ትምህርትና ተጽዕኖ እንደሚፈጥሩ ነው። አሁን ለምሳሌ ይሄን ዝማሬ እውነት ነው ማርታ ዘመን ብዙ ሰው እሷ ይመስላል ግን እጅግ በጣም ለዚህ ቤተ ክርስቲያን ትልቅ አስተዋጽኦ በጣም መወዳት የማከብራት እንደው በቅርቡ በሰሞኑን ልጇ አባረ ቅዱሳን ላይ ቀርባ ድምጽ በጣም ሊደነገጥኩት ሙሉ እናቷን ድምጽ ነው ይዛና ተከታ ያለፈች ለዚህ ቤተ ክርስቲያን ያገልጋዮችን በመሰብሰብ ማህበር የመሰረተች እና ስለ ፋንቱ ቤተክርስቲያን በጣም ሊቀመዘምራል ኔልማስ ለሚሰጥ ነው እንጂ ለእህቶቻችን የሚሰጥ ትልቅ ማረግ የሚሰጣት የሚገባት በሀገር አሜሪካ ላይ ትልልቅ ስራዎችን ከሰሩ እየሰራሽ ካለች አሁን ኑሯን ተቀላላ ወደ ኢትዮጵያ መጣለችና ልጆቿን ተከታይታችኋል በልጆቿ ላይ እየሰራች ያለችው ስራና በሀገር አሜሪካ ቤተክርስቲያን የምትሳተፈው ለቤተክርስቲያን የሚያንቀጣቀጣት እህታችን ዘማሪት ፋንቶ ወልዴ ክብር አለኝ በዚሁ ዘማሪ መላክ ያስማል። እሺ ዛሬ እንግዲህ ከአማን ጋዜጠኛ ነው ከጋዜጠኝነቱ ጀርባ ግን ያው ድምጹን ጸጋውን ያየና አቡም እንደዛው ማለት ነው። እስቲ አሁን ደግሞ ሰንበት ተማሪያ ወደውነችው እንይደና ስንት ቁጥር ሰሪ ይማቀላል ነው ሐናና ያቄም ወለዱ ሰማይ አዲሷን ሰማይ አስገኘይ ፀሐይ ምስራቀ ምስራቃት ያምላክ መገኛ ከሊባኖስ ነይ ወደኛ። ያው ሷም ተዘምራል እኮ እንዴ ተዘምራልሽ አረ ተዘምራልሽ ባለሽ የዲያቆን ዘማሪ አብይ ክፍል ነው አትክክል በትክክል ተመልሷል ማለት ነው። በነገራችን አቡና ማገን አልመለሱም ቅጣቱን እያሰባችሁበት እሱራ እሱራ ይቀጣል ቀድሞ አሁን አማን ስላልመለሰ ለመቅጣት ቸኩሎ ነበር ተቀጣለ። እሺ ያብኝ ስንት ቁጥር 3 እኔስ በመግባሬ ደካማውኛለሁ እዘኝልኝ ድንግል እለምንሻለሁ። እጅግ ቢገርም አንዴ ብለው ከተፈቀደልኝ በለው ደስ ይለናል። ያንስ አዝማሪ ነው እጅግ በጣም ምስጢር ያለው ዝማሬ ስለሆነ ነው። እኔስ በመግባሬ ደካማ ሆኛለሁ እኔስ በመግባሬ ደካማ ሆኛለሁ እዘኝልኝ ድንግል እለምንሻለሁ እዘኝልኝ ድንግል እማጸንሻለሁ። ቅድም ዲያቆን አማን ዘማሪት ፋንቶ ወልዴን ባነሳበት ልክ ደግሞ በወንዶች ጅግ ከሚወደድ ብዙ ለብዙሃን ዘማሪያን አርአያ የሆነ የቅዱስ ያሬድን የዜማ ስልክ ተከትሎ የሚያዜም ጅግ የምንወደው የምናከብረው ሊቀ መዘምራን ኪነጥበብ ወልደ ቂርቆስ ነው ማለት ነው። ይህ ዘማሪ በትክክል ተመልሷል ማለት ነው። يانت ترى مودة شوابات صادقوا أبونا جبران من فسكدس أبونا باتي إيش كدمة عالم تولدو السوي على الناتة عند تولد درجات درارم يلا باتي دينقل لحواريات يهنن استمارج بأمان ولادي تاملك يمشتر مسجبنج أنا كوم. أنا راسي بيتم كأنا بقولي بس ما بدي ما هات. أنا بفكر. بنقعد نهي كقطرونه يوطأ كازماوش هذا المسكوني تأيي كأشوت هازماوشونه. إيجن كان دمزمور قطرنا إيش لا استوصل لما جزمان أي بس يوان كان هذا زمانش زمانيهم. دين. አረበካ እንዴት አወቀኩ እሺ አንተ ካለ እሱ ነው እንጂ ላጉለስታ አይ አይ አይደል አለቀ ወለታ አይገባኝ ተጋጋሱ አሁን ከሰላም አረኔ ያላከም እኔ ያላካትም ማለት አውቃታለሁ ስሟ ግን ያለ እሺ እና ከዚህኛው ማርታ ነው ስሙ አይደል መዝሙሩ ነው አስተውሽዋል የዘመርሽው ላኖ ግን ሰማዋን ነው ወርቅነሽ አለች እሺ ሞክረልሽ ይሁሉ ማቋለው ያለ ሞክረልላ አይደለም መስሙና አወቁት ግን ማንም ይችላል እሺ ራሴው ልመልስ ዘማሪ ትግስት ስለሽ እሺ አቡ አንድ ቁጥር ይቀራል እሺ ከስንት እስከ ስንት ነው كان دسكاس رأولة نبر اسكون غيري تتابع كتروش شارو كان تتابع كتروش. أشي ما بيتاجنن الجوج بتاعه ميوداتر أشلون تودواليج؟ أراد؟ يعني أراد نجا. أراد؟ أشي أبو أراد كتر. ككفوك أن موجا كموت يميادنو أما لا جنتش لم يتمام منو. على فرق مني سمشن ترشي أزيني بودا متأوت دستشي. كيف كان موجاك موتيم يدلنا أما لا جنات شيء لم يتمامنو على فرقو مني سمشين ترجي عزني بوطام متاو تدستي أهونم لا تمتالينو يا سازنا ما كنت عندي سلونا شو بتكاك سلالر كلنا زمارينا زماري تفهم تقول جلتش إيش أمار وندنا أوكي وندنا تنش ملك الفلست يكرتها سلالة وكتندو جيبت أمور دو زمارينو زماري كاسيس عشان أفي جبرماري ده تكتكلت من جزء هذا أي أسموش أي لكن مية براس تفلي وديت بيحطوا صار بيحطوا سعر من ليش على بعض السمون يسووا عندهم تملك جديدة هنا تنا من ياهل لو هي نوعان نوع على مالنا مزمرو تشون الناق على إنكن زماريو تشونم بدن بماوك على بياس بالله سالي أراد كتر تترطى سيد ملكت سمنت أشي إما بيتي أملاك الناس لا مسكنش كأن كلاليت للجشم كبرود داسي تاك أربالي زوتر نفسي أي ساكا قطعت ما كزمت بك مزمر أنتي ودروسي لا تككل أشي أويني عندي مجرشة سربين عرقش نورين شفنشو إما أملاك بانشي ماشي مالافرم سبشنت أرجي إسناننا اللو حزانين بانشي رسال اللو عندي يالا مانو ليستر بينا أنا أتقنامان بايو كاميرا مانو بس أيك تسلال سدبين عرقش نورين شفنشيو اما املاك بانشي ماشي ما لافرم سمشين ترشي اصنعنا اللهو حزنين بانشي رسال اللهو قسيس ملاك سلام قسيس انقدا ورقناچو በተከክለ ተመልሰዋል ማለት ነው እንግዲህ የዚዋና ጫዋታው አላማው ይሄ ነው መዝሙሮቻችንን ዘማሪዎቻችንንም እናስታውስ ለማለት ነው ተመልካቾቻችን እንግዲህ ያዝናናም ቁም ነገር ያስጨበጠም ፕሮግራማችን እዚህ ላይ ደርሷል ማለት ነው ቀጣይ ስንመጣ ደግሞ ምንድነው የሚለው እናያለን ካፍታ ደቂቃ በኋላ እንመለሳለን አብራችሁን ቆዩ ዮፍሳቆነ በእንተ ዮፍሳቆነ በእንተ ልደታ ለማርያም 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 ዮፍሳቆነ በእንተ በድጋሚ እንኳን ለእናታችን ለመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም በጤና አደረሳችሁ ማለት ነው ከኢትያርት ሚዲያ ልዩ የመቤታችንን የልደት ዝግጅት ነው የተከታተላችሁ ያላችሁት ማለት ነው እንግዲህ ይሄው አነባበሮንም ዳቦንም ንፍሮንም የበላና ቡናውንም እየጠጣን ነው እንዴት ነው እስኪ ጥሩ ሞያ አለኛ ጎበዝ ነኝ አይደል ትንሽ ኮፋ አነባበሮ እኮ ነገራችን ኮፋ አይልም አይለም ትንሽ ኮፍ ይላል ትንሽ ጫወዛበት አልመሰለም ያለችና ያንቺ ማየት ፈልጋለሁ እኔ ቡናው እንዴት ቡናው ይሮራ አይደለም ተመስክሮልኛል በጣም ነው ማመሰግነው ታው ተመስለ መጀመሪያ ነው ያብረና አይውነት ነው ብዙን ጊዜ ቡናም ሳፈላ ዳቦም ስጋገር ጎበዝ ነኝ ግን እናንተ ስለመሰከራችሁ ልጅ ደግሞ በጣም አመሰግናለሁ እሷን ሳይጨምር ማለት ነው ለዚህ የምታየው ቡና ይፈልጉ ሲፈልግ አለው እንግዲህ ወደ ሁለተኛ ጥያቄ ስመጣ አማኑ ወደ አንተ ነው የሚመጣውና የልደታ በዓል ያው እንደምናቀው ጧት ቤተ ክርስቲያን ይሄዳል ማታ ላይ ደግሞ ከቤተሰቦቻችን ጋር ወይ ሰንበት ትምህርት ቤት ላይ እንደዚህ ሞቅ ደመቅ ያረጋግን እና ከብራለን ግን አሁን ላይ ለደራ ቤተ ክርስቲያን ተሳልሞ አንግሶ ከሚወጣው ይልቅ ተሳልሞቶ መጠጥ ቤት በየቦታው የሚሆን ይሄ የባዓሉ አላማ እየተረሳ ወደ ባዓላዊ ከሃይማኖታዊ ነገሩ ወደ ባዓላዊ ነገሩ እየሄደ ነውና እንዴት ነው ለወጣቶች ማስተማር ምን ይችላል የእናንተስ ሚዲያ እንግዲህ ማንቂያ ደውል በጣም ትልቅ ሚዲያ ነው እንደምናቀውና የእናንተስ ሚዲያ እዚህ ላይ ምን ይሰራል ነው አያይዛ እንድትመልስልኝ መፈልገው ነገር ደግሞ ያው ቲክቶክ ላይ በጣም ተጽኖ ፈጣሪ ከሚባሉ ወንድሞችና ወጣቶች መሃል አንተና ያው ስራም እንደዛ ስለሆነ ማለት ነው ኦርቶዶክሳውያንስ ቲክቶክን እንዴት ነው መጠቀም ያለብን እነዚህ ሁለት ጥያቄዎች መልስልኝ እሺ በድጋሚ እግዚአብሔር ይስጥልኝ ያው ባሉ ስካውን ሲከበር እንደምናቀው ሁላችንም ቤተክርስቲያን አክብረን ተሳልመን መጣን በየአካባቢ ደግሞ በዙ የተለያዩ ቤተክርስቲያን ማጥፋታቸው ስርዓቱ ማይፈቅደው እንደዚህ ነው ቤተክርስቲያን እስከፈቀደች እስከሚመስል ድረስ የተለያዩ ራስን ወደ ጻውስ የሚያደርጉ ጥላቻን የሚዘሩት አይመጣቶችን በማድረግ በአሉን የሚከበርበት ድባብ አለና ይህ ነገር የሚሆነው ትምርቱን ካለማወቅና የበአሉን አከባበር ካለመረዳት ይመስለኛልና ይሄ ደግሞ በዚህ ቤተክርስቲያን ሙሉ ለሙሉ ተጠያቂ ለተሆንም አትችልም አይደለችም ይሄንን ብልበት በቂ ምክንያት አለኝ ቤተክርስቲያን ይሄንን ከጽሁፍ ጀምሮ በማስተማር ብዙ አውደ ምሕረቶችን ዘርግታለችና ብዙዎቻችን ያው جبتني من نوطة يا بيتو تفصل كأن التمارج على قرأت ماري على لبة ماري عفت ماري علىنا بذوق شاتشل قرأت ماري يهون إنه جبتو يموت عتبة شالنا بعلم بنرداو ندزي أنت كبابروت شنا ناكبر مالتنا ونا بس ما نيجي مكناتي اللي بترسان يستمارج شنا ولا مناسب شاكفتنا أتشو ما تعرفتوا شاكفتنا أتشونا ذكر على ندزي نذكرنا وندمه شن قدم ندالن داستمارج تراترين يتلاعيو عن نوابرون توفي تهوي مت وأكبر مش من دزيانة تج أوتو تماموري من نعرف بيت مهون نجي كذات تجمعري من تجمعات جو مت أتوش بعلون عجل سمم سهتهم سلهونا مالته. أزريقا يا زلينا عند تياكي لتجمع لندوم سلامة التكامت أكايكر أولاي سلاتوش علو كياتشو يا جنبوت لداتا كان عند سو سلاتي سالة. سلات وجن من دنو وي متأتنا وي بيرانو الزاونو وناتندو سلات كبيتا كريستيانو تي درجال أقباب نوس إندزي كتشبلو بميتة ببمي بلا بسات نيكو إندزي كدر رسالي إندزي عيت بيرا وين إندزي عيت متأت آمت على بلو مسارونا سلاتو بيتا كريستيان على مهدو لكنو إيه يوم 100% سلاتنا مكناتو سلات راسني شالة مرتالو كمن مت عنديت مرتا يسمى دراسة تمرت على قبل يتكلم عن استمهره سلة من السالبات من قد عدة كفارق عن سماعاتي ميا معلدون جتاجين من جتاجين يسوع كريستوس لأن يسات أنك دوسنا لنا يلباتين المشاعس النادر لذا كبر ما جلج عوج لذا كبر بعهون يهون علو بلند سولجي منها سبعتشون نجروج كتجت زاوير بزوعي ما بزاوير المبادم مكادة لم يعبي يلبوناتين المستأتنا كلباتشين يعني أجر كهونا لين تدرى درن سايهون يلباتشين مشات كتبت سمالين لينيا دستامي هون لينيا مغلج أميهم بلن إمنا دباو ما بعنو سئلت ما بعنو نجي عندند بتلاقي بزوجة منك أو ما تشوم على بالي سلطة تشالو عدل بوجه بيتك سعنا يمي متو عندي منين السلطة ويراسي متأكل بس سلطة تشالونا يا هاي عندنا كاستمرو يكررنو عندك استمرو يكررنو سوية تردى فينا من ما ينسلتي تدرجو كب سرتر ما يسافر منها درجو ندي نسلتي لا يمتت بيرام ندزي يمت علو من المبال سلة بيتر أستمرو بيلنا فصمم سلتنا ولا تشنب ندزي أنا جروتشن لعنتو كادر رسان سقادمون كدوس سقاون كوردمون تقبلن لذي كمت على بيتك سناك أبي على البعض بارات لما بيتها تشن مجلجة يهنن عدر قالو لعنتو كادر رسكون دموك أتأيزك كارينين يا ذكر بما بيتحجن سن بما بيتحجن لده تحسن ذكر له فقبل كما سؤول له نجي من ذكره وني كده رفع إن ذي يمّا هون النات بيترسم سرعة معدل لما جلج أم عدل لما علتنا هون عند ذي أنا السلة تشبه يا كبابي يمناك يترسم ممرانش كان ذي أنا جروتشن يتناقرني يسكرن منه كل عشان منه ومناقر معلبين هن مراقب رمت كتعتلو هين تكتات لا تشون هين من بعد لما أكبر يوم تهرو من ذي أنت مرحق بروتش سينورو نو هي سهتاتنو من ذي أنت تكسر استمروا إلّاتن كتاس على اللي بيتكسر أنت سلة لا كعد الرسان هين نذكر على إنه نجيب تتبنا من ذكر يلّاتن مالتنو هي تسمى ربة ديال في المفلجو ولا قدموا إياك إسعالف سلذي بعالتن مع كبر على بن أهون بيهون وتعتوج بتلاقي مانك عدول بكرة سباكي من هر مرة تعب سبع باتمك أتباع لينا بدأ زي نتباع لي بعض إنه ستو بزو أدباراتنا قدامات لين بزو بسو يتلا يجلس وتشلاي نقدوش ما بجابس باتمرتوش تاك أمت علنا بود عتو يتردوا عونا هون يجتون من بيت عشان عنديت هاي معنوت عنديت أنكات يتلت سئل عدنو جبت شرط أرجو على بالي بتوش يصير تعبتني عدن في الدبعة دبتني عليه مالت لا سألوا سلال جبانو بيجابوا يعني إنهم أرجعت علمن من ذي هنا تستمروا ميلنا منا وتعطوا تجاهنم يتكسر هاتشنن كبر ما استبق على لبن يمتكسر هاتشنن هلونا ما استبق على لبن استمروا تجاهن مكة على لبننا يهدا جمو من مهران بتلي عونا هون بني عكابي مدرجو بعد عكابي روتشالو يتوه عكرو جوبة أو شيء يتك أيهونو هذا ما رأيت يمتونو تمرتوا تشينا تعبتوا تشين ودك الدوس جاو ودك كبر دمو دهيدو يتدرجناو بدوسه وجود الزا إذا رمتي هالقرة وين برسوج يقرة وناتا باتوج يسافى يهيد إنه بترى بعد دي سبعة عندنا كام بيش له هنا قالنا سافى يسافى له وده أقل قلوت يتك أيرونه تمرت وتشي هون هي من دنو لا هي ما نوت أشين يعلن يود عطش من يجبانه مالتنا ونحنهم عبزان يوم 7% 8% وده زي هيدا ونحنا كأريون دعمو كنيا سريت أبك على كبيتك سريت أبك على كمان مرانو سريت أبك على ከተለያዩ ትልልቅ ሚዲያዎች ስራ ይተበቃልና ይሄንን በዓል አጽኖት በመስጠት ግንቦት አንድ ልደታን ለቤተ ክርስቲያን ራሳችንን ንስጥ በማለት ቤተ ክርስቲያናችንን ክብር ማስጠበቅ ውበታችንን መግለጽ እኮ ነው። ዝማሬ ብንዘምር እዛ ላይ እየዘመርን በከበሮ ዝማሬው ራስ እኮ ከምናሳለፍ ከመጠጥ ከዛ በላይ ነውና ያንን ውበት ማሳየት አለብን። ያው ወጥኛ ስንዘምር ብዙ ቅዱሳን ይመጣሉ፣ ብዙ ጻድቃን ሰማዕታት ይመጣሉና ወጣቶች አሁንም ይሄንን ያሰብን ለማዘጋጀት እውነት ቤተክርስቲያናችንን እናሰደበው ስላሴ ህንጻን ነው እናረክሰው። ይህ ህንጻ የተከበረ የስላሴ ህንጻ ነውና ያንን በመቤታችን በዓል ስም ማርከስ የለብንም። በዝማሬ በአገልግሎት በትምህርት እንደዚህ ደግሞ የተቸገሩትን በመርዳት ያልቆረቡትን እንዲቆርቡ በማድረግ ያንን ሰበስቦ ለመጠጥ እናውጣው ለተቸገሩ በመቤታችን ስም በመስጠት ይህንን በዓል ማክበር አለብን የሚል መልእክትን ማስተላለፈው። እንደዚህ ሚዲያዎች ደግሞ የተለያዩ የክርስቲያናችን ዩቲዩቦች ይህንን ነገር በልዩ ሁኔታ ግንቦት አንድን ምንም አይነት መጠጥ ሳይጠጣበት ለመቤታችን ልደታ ታቦታት በሚወጡበት አካባቢ ይሄድን አስቀድሰን የአንግሰን መጠን ይሄንን ቱፊት በመከተል በዝማሬና በትምህርት በማድረግ የዛሬ አመደሞ ስንደርስ በቅዱስ ጎበክብር ደሙ ቆርበን ንስሐ ገብተን እናት አባቶቻችን እኛም ለዛ በክተን የምንሳልበት እንዲሆን ነው መናገር የምፈልገው ማለት ነው። ወደ ሶስተኛው ወደ ጥያቄሽን ጥያቄ ሲሄድ ደግሞ ኦርቶዶክሳውያን ቲክቶከርን እንዴት መጠቀማል ልብንቸው የሚለው ነው። ያው ወደዚህ ሲሄድ ደስ የሚል ነገር በቲክቶክ የማየው ነገር አለ። ይሄም ምንድነው አብዛኛው ኦርቶዶክሳዊ ቲክቶከርን ይሰማል። እዛ ላይ ብዙ መረጃ ማስተላለፊያ ሆኗል። ብዙ ቁም ነገሮች መያዣ ሆኗል። በጣም ሁሌ የሚጸጸተኝና ሁሌ የምናገረው በተለይ ማይታብ አድርጋችሁ የቤተ ክርስቲያንን መገለጫ የሆነውን ብዙ መስዋዕትነት ተከፈለበትን አሁን ከፊታችን ጾመን ይጨርሰናል ነው የትንሳኤ በዓል ለኛ ብሎ ዋጋ የከፈለው የኢየሱስ ክርስቶስ መስቀል ባንገታችን ላይ አድርገን ብዙ አልባሌ ስራዎችን የምንሰራ በየቲክቶከር ላይ አለንና የኦርቶዶክሳዊ መገለጫ ማን ነው ከተባለ ክራችን ነው የሚታየውና ባካችሁ በተቻለ መጠን ኦርቶዶክሳዊ የሆነን ከአለባበስ ጀምሮ ዛሬ የምናቀርበው ተገቢ ያልሆነ ነገሮች በተለይ ተናንሽ ትውልዶች አሉ ተናንሽ የሚከተሉ አሉና ያንን የሚከተሉ ስላሉ ከዚሁ ላይ አቀራረባችንን ብናስተካክል የሚል መልእክት አለኝ። ሌላ ኦርቶዶክሳውያን በዚህም እና የሚያገለግሉ ቲክቶከሮች አሉና አንዳንድ ሰው ከውስጥ ከመናገር መዝለፍን ይወዳል። ይሄ ማለት ትልቅ መንፈስ ነውና ምን ወደው ቢሆን ለዛ ሰው ምን ሳሳለት ቢሆን ማንም ፕሮቴስታንት ሙስሊም ካቶሊክ የፈለገ እምነት ተከታይ ቢሆን ማንም ሰው መሳደብ ስልጣን የለንም። እኛ ከማንም የተሻልን አይደለንምና ስድብ የሆነ የተለየ ነገር ሳይበተለይ አንዳንድ ኦርቶዶክስ ወንድሞች ወይ ቀሚስ አድርገው የተለያዩ እምነት ተከታዮች ምናምን ሲሰሩ ስድቡ በጣም ከኛ ማልጠብቀው አለና ይሄ መሆን የለበትም። ኮደር ነው ወውስጥ መስመር ወንድሜ ለምንድን ነው ምክንያት ሊነገር ይችላል። የተለያዩ እምነት ተከታዮች ነው ኮኑ በስድብ መንገጥም አለን ትምርቱን በተለይ ላይቭ ማያዋል የሚሰዳደባለ ከፍር ከተምርቱ ትኩረት በዛ እንትን ይላል። ይስህተት ነው። ዓላማው ምን ማርበት ሆነ ለምን እግዚአብሔር ኃጢአት አይደለም በተሰጠን ሚዲያ ሁሉ እምነታችንን አስተምሯችንን እዛ ላይ ማስቀመጥ አለ። ብዙ እየተቀየረ ብዙ አብያተ ክርስቲያናት እየታነጹበት ነው። ብዙ ገዳማት እየተረዱበት ነው። ብዙ ሰዎች መጣዋል። ብዙ ቲክቶከሮች የቤተ ክርስቲያናችን ከዛ መጣው ብዙ ለቤተ አስተዋጽኦ ያደረጉ ነው። ይሄኛውን ግን ከስር በመሳደብ አይደለም መግለጥ ያለብን። ችግር ካለ ማንም ሰው ላችሁ ችግር ይኖርብናል ከስር እየገለጽን ምንድነው ስተቱ ይያልን በውስጥ መስመር ማውራት ወንድሜ ልክ አይደለም ምንድነው ስተቱ የሚለውን ግን ይሄ ላይቭ ላይ የምንሰዳደቡን ነገር ማቆም አለብን። ሌላ እምነት ተቋም ወንድም እህቶቻችንን ቢሆን መሳደብ የለብንም። በውስጥ መስመር ማናገር የኛን ከነኩ ራሱ ለምን የሚል ጥያቄ ምክንያቱ ምንድነው የሚለውን ነገር በኦርቶዶክሳዊ ቤተክርስቲያናችን ያስተማረችን ስነ ስርዓትና ክብር ነውና በዛ ደረጃውን ማውራት ያለብን እንጂ ስድብን ከየትኛው አባቶቻችን አልተማርንምና ይሄን ላይ በተለይ ማስመር አለብን። ለስድብ የተከፈቱ አሉ ብዙ ምን ናቸው። ያ ራሱን የቻለ ዓላማ ነውና ለምን እንከተለዋለን? ለምንስ መልስ እንሰጣለን? ከኛ ግብር ጋር ፈጽሞ ማይሄድ ከሆነ ጥለን ማለፍ ነው። ከቻልን ማስተማር ያለ በዛ መተው ነውና ይሄንን መተግበር አለብን። ኦርቶዶክሳዊ ለሆነን ደግሞ ቲክቶከሮች ፍቅር አንድነት የአንዱን የመደገፍ አንዱን ሐሳብ የማራመድ አንዱ የሆነውን ነገር ድጋፍ መስጠት ነው እንጂ መነቃቀፉ ነገር ያው አሁን እየቀረ ነው። እሱ መቅረት አለበትና በአንድ ላይ በህብረት የምናደርጋቸው ነገሮች መግለጽ አለብን። ለአንዱ ያለንን ብርታትና ጠንካሪ መስጠት አለብን። በተለይ አሁን የወንድሞቻችን መዝሙር ሲመረቅ የሚታየው ነገር ይታያል። ወንድሞቻችን ሲያገቡ ሲወልዱ የሚያይታየው ነገር ያ ፍቅር ትልቅ ብዙዎችን ያስደሰተ ይገኛልና ይሄንን ነገር መተግበር አለብን። በተለይ ኦርቶዶክሳዊ የሆኑ ቲክቶከሮች አሉ በጣም አመስገን ይፈልገን ቤኪ ጥሩ በመናዘው የክርስቲያን አገልግሎት እንደዚህ አይነት የሚገልጡ የክርስቲያን የሚነቅ ሰራም አይሰራም እየሰራ ቤተክርስቲያን የሚደግፍም ስራ ይሄ ማለት ነው። በሁለት ሰይፍ ለያም ስራው ነው። ይሄንን ደግሞ ቤተክርስቲያናችንን በመንለው ነገር የተገኘ የታሪ መራክሮችን ያስተውቃል ነው ዮናታን በኢንስታግራም በቲክቶክ እየሰሩት ያለ ስራ ቀላል አይደለም። ብዙ ነገሮችን እየቀየረ ነው። የተለያዩ አርቲስት ወንድሞቻችንም ይሄንን ያደረጉ ነውና ባካችሁ የምንሰልም ሰዎች እኛ ማን ሆነን ነው ምንነቀፍና ኦርቶዶክሳዊ ክር ያደረግን ሰዎች መስደብ የለብንም መንቀፍ የለብንም። ያለውን ችግር ካለ በውስጥ መስመር እናውራ። ችግር ካለ ዋንም ስላችን ችግር አለብን በጋራ ንቅረፍ። ብዙ ቤተክርስቲያናችን የሚያስደቡ ነገሮች ባናገር ካፋችን ባይወጣ ከዚህ አፍ መውጣት ያለበት የእግዚአብሔር የሆነው ቃል ነው ለማለት እወዳለሁ። እንግዲህ ወንድማችን አማን በጣም አብራርቶ ነው የነገረና በጣም ሰፋ አድርጎ ነው የነገረን። በዚህ አጋጣሚ በነገራችን መመሰጋገን ጥሩ ነው ለተሻለ ነገር ያደርሳልና አማን በጣም ጸጋው ያለው ሰው ነው ያለው ልጅ ነው ታቁታላችሁ። በድቁንናው በጋዜጠኛው በመንፈሳዊ በሁሉም ነገርና መናቀው ነገርም ነበር ከዚህ በፊትና እግዚአብሔራውንም መታገለግልበትን እድሜና ጸጋውን ይጨምርልህ። ቀጣይ ጥያቄ ወደ አቡ መጣለው። ለእመቤታችን ያለን ፍቅር በጣም የተለየ ነው ለምንድነው? ሌላው ደግሞ እመቤታችን ምን ያህል ነው ለሴቶች ምሳሌ የሆነችው የሚለው እኚህን ሁለቱ ታያይዝልኝና አዛው ላይ ደግሞ እንደተጨማሪ ብዙ ጊዜ ቲክቶክ ላይ ስትገቡ እንደውም በፊት ላይ በጣም ከሌላ ቤተ እምነቶች ጋር ክርክር ነበርና ብዙ ሰው ምን አይነት አስተያየት ሰጠኝ ለምን ከሌላ ቤተ እምነቶች ጋር ከሚከራከሩ ዕውቀቱ አላቸው እኛ ቤት ውስጥ ሆነን ማናቅ ብዙ አለንና ለምን ለኛ አያስተምሩንም የሚል ጥያቄ ላተመቶላል ማለት ነው። ይሄን አጠር አድርገህ መልስልኝ። እሺ እግዚአብሔር በረዳይ መጣለ ማሳተሩ ሙክራለሁ። እንግዲህ እመቤታችን እኛ ክርስቲያኖች እጅግ በጣም እንወዳታለን ለዓለም ወደድ ምክንያት የለንም ምክንያቱም ክርስቲያኖች ነንና ልደቷም ደግሞ እጅግ በጣም ደስታችን ነው። የድንግል ማርያም ልደት እጅግ በጣም ደስታችን ነው ምክንያቱም የእመቤታችን የድንግል ማርያም ልደት ጌታ ኢየሱስ ክርስቶስ ተወልዶ የሰው ልጆችን ሊያድን 15 ዓመት ቀረው ማለት ነው። የእመቤታችን ልደት ፀሐይ ጽድቅ ክርስቶስ ኢየሱስ የሚወጣበት ሰማይ ተዘረጋ ወይንም የተዘረጋበት ዕለት ማለት ነው። የእመቤታችን ልደት ማለት የዘላለም ህብስት የኔን ስጋና ደም የሚበላና የሚጠጣ የዘላለም ህይወት አለው ያለ የጌታችን የኢየሱስ ክርስቶስ መሶብ የተሰፋበት ዕለት ማለት ነው። ስለዚህ የእመቤታችን ልደት እጅግ በጣም እኛ ክርስቲያኖች በታላቅ ደስታ እናከብረዋለን። ከብሉይ ኪዳን ጀምሮ የነበሩ ሰዎች የእመቤታችን ልደት ይጠብቁ ነበር ምክንያቱም ጌታ ኢየሱስ ክርስቶስ ከእርሷ የሚወለድበት የዘመኑ ፍጻሜ ምልክት ናት። ኢሳይያስ እንደነገረን ምልክት ናት ድንግል ማርያም በራሷ ማለት ነውና እንግዲህ አንድ ብዙ ሰዎች የማይረዱት ብዬ ማስበው ነገር ምንድነው እግዚአብሔር አምላክ አስቀድሞ በነቢያት አስተንብዮ ከዛ በኋላ የዘመኑ ፍጻሜ በደረሰ ጊዜ ነው እንግዲህ የተወለደው በገላትያ ምዕራፍ 4 ቁጥር 4 ላይ ቅዱስ ጳውሎስ እንደነገረን ማለት ነውና አስቀድሞ የወሰነው ያዘጋጀው ዘመን ጊዜ ነበረ ማለት ነው። ሶ ያ ጊዜ ሲፈጸም ጌታ ኢየሱስ ክርስቶስ ተወለደ እና ብዙዎች የማይረዱት የሚመስለኝ ነገር ጌታ ኢየሱስ ክርስቶስ የሚወለድበት ዘመን ሲመጣ እንደ እግዚአብሔር አምላክ ቆይዚህ ውስጥ ካሉት በዚህ ዘመን ካሉት የቷን ልምረጥ ብሎ እቺ ትሻላለች እንደዛ ብሎ አይደለም እመቤታችን ድንግል ማርያምን የመረጣት። አስቀድሞ በነቢዩ ኢሳይያስ ትንቢትን ሲያናገር እግዚአብሔር አምላክ ያቃት ነበር አይደለም እግዚአብሔር አምላክ ለነቢያቱም ገልጦላቸው በተለያየ መልኩ ትንቢትን ተናግረውላታልና እግዚአብሔር አምላክ አስቀድሞ ለእናትነት የመረጣት ብቸኛ ሴት እርሷ ብቻ ናት። እግዚአብሔር አምላክ ሐሳቡ በልክ እንደ ሰው ልጆች ሐሳብ የሆነ ጊዜ ላይ የሚቀያየር አይነት አይደለም። ስለዚህ እመቤታችን ድንግል ማርያም ከመወለዷ በፊትም ከርሱን ሊወለድ እርሷ ነው በቃ የመረጠው የተመረጠችው ድንግል ማርያም ናት። ይሄንን ምንም ልንቀይረው ልንሽረው አንችልም። እግዚአብሔር አምላክ አስቀድሞ የመረጣት ድንግል ማርያም በተወለደች ጊዜ ብዙዎች ደስ ብሏቸዋል በእውነት በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ በመጥምቀ መለኮት ቅዱስ ዮሐንስ መወለድ ብዙዎች ደስ ይላቸዋል ተብሎ ተጽፏል። ግን ማናቸው ብዙዎች እንግዲህ እንደምናውቀው መጥምቀ መለኮት ቅዱስ ዮሐንስ ገና እንደተወለደ ወደ በረሃ ሸሽተው ከዛ እናቱም አባቱ ሞተው በበረሃ ነው ያደገው። ከዛም በኋላም ጌታ ኢየሱስ ክርስቶስን እየሰበከ መንገድ ጠራጊ ሆኖ ነው የመጣው። ማን ነው ብዙዎች ደስ ይላቸዋል የተባሉት? በመጥምቀ መለኮት መወለድ ደስ ያላቸው ማን ናቸው? ክርስቶስ ኢየሱስን ያወቁ ናቸው። ክርስቶስ ኢየሱስን ያወቁ መንገድ ጠራጊው የተወለደበትን ዕለት እጅግ በጣም ይደሰቱበታል ደስ ይላቸዋል። ታዲያ ክርስቶስ ኢየሱስን የምናውቀኛ ጌታ ኢየሱስ ክርስቶስን የወለደች ድንግል ማርያም የተወለደችበትን ዕለት እንዴት ነው ደስ ላይለን የሚችለው? የእውነት የእመቤታችን የልደት ዕለት የማያስደስተው ሰው ራሱ መመርመር አለበት ብዬ አስባለሁና መልአኩ ቅዱስ ገብርኤል አስቀድሞ ለእርሷ ሊያበስራት የተመረጠ መልአክ ነው እና መልአኩ ቅዱስ ገብርኤል ጌታ ኢየሱስ ክርስቶስ ከእርሷ የሚወለድባት ማርያም የተወለደች ዕለት ምን ያልደስ ብሎት ይሆን? ምን ያል ተደስቶ ይሆን? እንግዲህ እንደምናውቀው ቅዱሳን መላእክት በአንድ ሰው በንሳ መመለስ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ብሎ ጌታ ኢየሱስ ክርስቶስ ተናግሯል እና ጌታ ኢየሱስ ክርስቶስ ደግሞ የተወለደው አንድን ሰው በንሳ ለመመለስ ብቻ ሳይሆን ዓለምን ሁሉ በንሳ ለመመለስ ነው። ጌታ ኢየሱስ ክርስቶስ ዓለምን ሁሉ በንሳ ለመመለስ ሲወለድ መላእክት ምን ያህል ደስ እንዳላቸው በዛው ጌታ ኢየሱስ ክርስቶስ በተወለደ ጊዜ በሰማይ መላእክት ዘንድ ታላቅ ደስታ ሆነ እንዳመሰገኑም ይናገራል ቅዱስ ሉቃስና መላእክት በጌታችን ልደት ዕለት በሁለት ምክንያት ደስ ተሰኝተዋል። አንደኛ የዓለምን ሁሉ ኃጢያት የሚያስወግደው እግዚአብሔር በግ በመወለዱ፣ ሁለተኛ የማያዩት መለኮት በሥጋ ተገልጦ በማየታቸው። ቅዱስ ጳውሎስ እንደነገረን እግዚአብሔርን የመምሰል ምስጢር ታላቅ ነው፣ በሥጋ የተገለጠ በመንፈስ የሰደቀ ለመላእክት የታየ መች በሥጋ በተገለጠ ጊዜ። ስለዚህ አምላካቸውን የሚያመልኩትን የሚያገኑትን ጌታ የተወለደበት ዕለት ነው ጌታ ኢየሱስ ክርስቶስ የተወለደበት ዕለት ማለት ነው። ታዲያ ጌታ ኢየሱስ ክርስቶስ የተወለደበት ዕለት ይህንን ያህል የሚያስደስታቸው መላእክት ድንግል ማርያም በተወለደች ጊዜስ ምን ያህል ተደስተው ይሆን? የድንግል ማርያም ልደት ማለት ቀደም እንዳልነው ጌታ ኢየሱስ ክርስቶስ ሊወለድ ነው። መላእክት ይህንን አስቀድሞ የሚያውቃሉ። እግዚአብሔር አምላክ የቅዱሳን መላእክት ዕውቀት የሰው ልጆች አይነት ፈጽሞ አይደለም። ስለዚህ መላእክትስ ምን ያህል ተደስተው ይሆን? ነቢያትስ አስቀድሞ የነበሩ ነቢያት ተስፋ የተሰጣቸው የብሉይ ኪዳን ሰዎች ሁሉ እንግዲህ እንደምናውቀው ተስፋ ተሰጥቷቸው ነበር። አብርሃም በዘርህ አሕዛብ ይባረካሉ ያለው ስለመይታችን ስለ ድንግል ማርያም ሲናገር ነው። እንደውም ቅዱስ ጳውሎስ ምን ይላል? ለይቶ በዘሮችህ አይልም በዘርህ ነው የሚለው። ስለዚህ ስለሆነ አንድ ዘር ያወራ ነው። በዛ አንድ ዘር አሕዛብ ሁሉ ምን ይላሉ? ይባረካሉ። አሕዛብ የተባረኩበት የአብርሃም ዘር ለአብርሃም የተሰጠው የተስፋ ቃል የተፈጸመበት ጌታ ኢየሱስ ክርስቶስ የተወለደባት ድንግል ማርያም በተወለደች ዕለት አብርሃምስ ምን ያህል ደስ ብሎት ይሆን? አብርሃም እንግዲህ በሰማያት እያለ በምድር የሚከናወኑትን ነገሮች ያውቅ እንደነበረ በሉቃስ ወንጌል ምዕራፍ 16 ላይ በመናገኘው ታሪክ እንረዳለን። ሉቃስ ወንጌል ምዕራፍ 16 ላይ ኃጢያተኛውንና ያንን መልካም ሰው ደሃውን ሰው ስንመለከት ደሃ ወደ አብርሃም እቅፍ ኃጢያተኛው ደግሞ ስቃይ ወደ ሞላበት ስፍራ ሄደ ይላል። ከዛ ያ ስቃይ ባለበት ስፍራ ያለው ሰው ሲጠይቀው ወደ ሁለተኛው ጥያቄ ልለፍላችሁና 5 ወንድሞች በመድር ላይ አሉ እነሱን እባክህን ሄዶ እንዲያስተምርልኝ ንገረው ሲሉት አብርሃም ምንድነው ያለው? ለእነርሱ ሙሴና ነቢያት አሏቸው። አብርሃም እኮ ሙሴ መጣው አብርሃም ከሞተ ከ1000 ዓመት በኋላ ነው። አብርሃም እንዴት አወቀ ሙሴ የሚባል ሰው እንደተነሳ? አብርሃም እንዴት አወቀ ነቢያት እንደተነሱ? አብርሃም እንዴት አወቀ መጻሕፍት እንደተጻፉ? በአብርሃም ዘመን የትንቢት መጻሕፍት የሉም። እኚህን ሁሉ ነገሮች እንዴት አወቀ? እግዚአብሔር አምላክ ገልጦለት። ታዲያ አብርሃም የሙሴን በምድር ላይ መኖር ካወቀ የእመቤታችን ቅድስት ድንግል ማርያም በተወለደች ጊዜ አብርሃም ምን ያህል ተደስቶ ይሆን? አብርሃም ምን ያህል ደስ ብሎት ይሆን? ስለዚህ ክርስቲያን የሆነ ሁሉ ያለ ምንም ምክንያት በድንግል ማርያም መወለድ ደስ ሊለው ይገባል። እንደውም አንዳንዶች እኔ በጣም የሚያሳዝነኝ ነገር በድንግል ማርያም ልደት ላለመደሰት ብዙ ምክንያት የሚደረድሩ ሰዎች አሉ። አይ በዚህ ዕለት የምትመለከው ሌላ እንደዚህ ጣዖት ነው የሚደረጉት እነዚህ እያንዳንዱ ለምሳሌ ምስጢር አላቸው። እንዲህ የምናደርግበት ምክንያት ቤተ ክርስቲያናችን የትውፊት ሃይማኖታዊ ስርዓት ወይንም ትምህርት አለው እና እሱን ግን ባለመረዳት ከጣዖት አምልኮ ጋር እንደዚህ ያያይዙታልና እኛ አንድ የምንላችሁ ነገር ምንድነው? ምናልባት እሺ እኛን እንደው ጣዖት ነው የምታመልኩት የድንግል ማርያም ልደት አይደለም የምታከብሩት ካላችሁን እሺ እኛ ይሁን ጣዖትና አክብር፣ እናንተ ግን እስኪ የድንግል ማርያም ልደት ደስ ተሰኙበት። አይ በዚህ ዕለትማ ግንቦት አንድ በዚህ ዘመን እንዲህ አይነት ጣዖት ይከበር ነበር እያሉ ደግሞ ብዙዎች የሚነግሯችሁም ታሪክ አለ። ሲጀመር እንግዲህ ኮፕቲክ ኦርቶዶክስም በዚህ ዕለት ነው የእመቤታችን ልደት የምታስበው። ኮፕቲክ ድረስ ግብጽ ድረስ ያ ጣዖት አምልኮ ይሮዛም እያመለኩ ነበር። እሺ እንደውም ከተከበረም ይቅርና እስኪ እንደ ሌሎቹ ዓለም ሴፕቴምበር 8 የድንግል ማርያምን ልደት እያስባችሁ ደስ ተሰኙ። ለምንድነው በድንግል ማርያም ልደት ላለመደሰት ይህንን ያህል ምክንያት የምንፈልገው? በድንግል ማርያም ልደት ላለመደሰት ምክንያት ሊፈልግ የሚገባው ሊጨነቅ የሚገባው ላይደሰት የሚገባው ከድንግል ማርያም የተወለደው ጌታ ኢየሱስ ክርስቶስ ለእርሱ መዳኑ ያልሆነ ለእርሱ ጌታው ያልሆነ እንዲሁም በጌታችን በኢየሱስ ክርስቶስ ያዘነው ሰይጣንና የሱን ግብር የሚፈጽሙ ናቸው። ስለዚህ በድንግል ማርያም ልደት ላለመደሰት በእውነት ምንም አይነት ምክንያት በቂ አይደለም። ስለዚህ በድንግል ማርያም ልደት ደስ ይበላችሁ። የእውነት ድንግል ማርያምን እባካችሁ ደግሞ አንድ የምንነግራችሁ ነገር ምንድነው? በተለይም ደግሞ በክርስትና ውስጥ የሌላችሁ ሰዎች ስለ ድንግል ማርያም ስትናገሩ ተጠንቀቁ። ድንግል ማርያምን አትዳፈሩ። ምክንያቱም ልጇ ክርስቶስ ኢየሱስ ነው። ልጇ የነገስታት ንጉስ ነው። ልጇ የጌቶች ጌታ ነው። ስለ ድንግል ማርያም ስታወሩ ተጠንቀቁ። ልጇ ዳግም የሚመጣውና በሰው ልጆች ሁሉ ላይ የሚፈርደው ነው። እርሱ የድንግል ማርያም ልጅ ነው። ይህን እንዳትዘነጉ እና ስለ ድንግል ማርያም እያንዳንዱ ሰው ሲናገር ሊጠነቀቅ ይገባል ብዬ አምናለሁኝና ድንግል ማርያም የእውነት የደስታችን ምንጭ ናት። ነገር ግን እኔ ብዙዎች የማያስተውሉት ነገር ብዬኔ አንድ በጣም የሚያስገርመኝ ነገር ምንድነው? እኛ ክርስቲያኖች ድንግል ማርያምን እጅግ በጣም እንደምንወዳት ይነገራል። ወደ ክርስቲያኖች ጋር ሲመጣስ አረ እንደው አሁን ቅድም ማማኑ እያለ ነበር አይደለ? እንደው በሚገባው ልክ አልተከበረም፣ እንደው እስካሁን ድረስም ድንግል ማርያም ልደት በሚገባው ልክ አልተከበረም ነው ጭንቀታችን። እስካሁን ድረስም አስቡት በቤተ ክርስቲያናችን ትምህርት ድንግል ማርያምን እጅግ በጣም ያወደሳትና ያመሰግናት የሚባለው ማን ነው? አባ ጊዮርጊስ ዘጋስጫ ነው። አባ ጊዮርጊስ ዘጋስጫ እንኳን ግን ድንግል ማርያምን ገና ምንም እንዳልወደዳት ነው የሚናገረው። ስለዚህ እኛ ክርስቲያኖች ታዲያውን አብዝታችሁ ተወዳላችሁ የምትሉን እኛ ለራሱ ጭንቀታችን እንዴት አብዝተን እንወደዳት ነው። እናንተ ደግሞ አብዝታችሁ ወዳችኋታል ብላችሁ ትጨነቃላችሁና አንድ ግን በዚህ አጋጣሚ የምንነግራችሁ ነገር ምንድነው? እኛ ድንግል ማርያምን ለመውደድ አንጨነቅ። ምክንያቱም ድንግል ማርያም ጌታ ኢየሱስ ክርስቶስ የወደዳትን ያህል ልንወዳት ስለማንችል። ታዲያ ጌታ ኢየሱስ ክርስቶስ የወደዳትን ያህል ልንወዳት ካልቻለን የፈለገውን ያህል ድንግል ማርያምን ብንወድ እንዴት እንጨነቃለን? ስለ ድንግል ማርያም ፍቅር ይህንን ብናዘጋጅ ምኑ ነው የሚያስገርመው ነገር? እኚህ ሁሉ ቅድም እንዳልኩት አሁን ለምሳሌ በድንግል ማርያም ዕለት የሚዘጋጀው ከቤት ወጥተን ውጪ የምናዘጋጃቸው እኚህ ምግቦች ማዕዶች እያንዳንዱ ሃይማኖታዊ ትምህርት አላቸው። በቤተ ክርስቲያናችን ስርዓት ምንድነው እርሱ? እመቤታችን ቅድስት ድንግል ማርያም እንግዲህ የእመቤታችን የቅድስት ድንግል ማርያም ታሪክ በትውፊት መጽሐፍት ላይ ይገኛል። በነዛ መጽሐፍት ላይ እንደምናገኘው ሐናና ኢያቄም ተሰደው ከአይሁድ ማህበረሰብ ተሰደው ወደ ሊባኖስ ሀገር ሄደው በዛ እንደተወለደች ነው ድንግል ማርያም የሚነገረው። ስለዚህ ክርስቲያኖችም ከቤት ወጥተው ውጪ የሚያከብሩት ለዚህ ነው። እንዲህ አይነት ማዕዶችንም የሚያዘጋጁት ሐናና ኢያቄም በተሰደዱ ጊዜ ከአይሁድ ህብረት ወጥተው ወደዛ አካባቢ በሄዱ ጊዜ እንዲህ አይነት ማዕዶችን አዘጋጅተው ነበር የሚመገቡት የሚለውን ለማስረዳት ነው። ይህ በቃ ይሄ ነው ያለው ታሪክ። ይሄ ነው የኛ እምነትና የኛ ትምህርት ይሄ ነው። እኛ ጋር የሌለ ነገር እኛ የማናምነውን እኛ የማናስበውን እኛን እንደዛ የማንለውን ነገር እናንተ ለምን ያስባሉ ብላችሁ ትጨነቃላችሁ? እንኪያስ እናንተ እኛን ያስባሉ ብላችሁ ካሰባችሁ እስኪ እናንተ ኑና እንደኛ አታስቡ። ድንግል ማርያምን እንደ አምላክ አታስቡ እስኪ አክብሯት እንደኛ ወደዷት ድንግል ማርያምን አታምልኳት እስኪ እንደኛ ወደዷት አክብሯት ይህንን ለማድረግ ምንም አይነት ምክንያት በእውነት አያስፈልግምና ድንግል ማርያምን ላለመውደድ የሚደረግ ምክንያት ሁሉ ከሰይጣን እንጂ ከእግዚአብሔር አይደለም ከእግዚአብሔር የሆነ መንፈስ ሁሉ በድንግል ማርያም ልደት እጅግ በጣም ደስ ይሰኛል ምክንያቱም የጌታው የኢየሱስ ክርስቶስ እናት ናት ድንግል ማርያምና ማለት ነው ሌላኛው ድንግል ማርያም ለሴትነት ምንድናት የሚለውን ነገር ጥቂት ለማለት ያህል የውነት ስለ ሴትነት ብዙ የምንናገር መናገርም ያለብን ብዙም የምናወራ ሰዎች ሁሉ በድንግል ማርያም እጅግ በጣም ደስ ይላል እጅግ በጣም ልንደሰት ይገባል ብዬ አምናለሁ ለምሳሌ አሁን በጣም በርካታ ባለም አቀፍ ደረጃ ፌሚኒስት የሚባሉ ስለ ሴት ልጅ ክብር የሚቆሙ ሴት ልጅ እንደ ሰው እንደ ወንድ አይደለም እንደ ሰው ልትከበር ይገባታል እንደማንኛውም ሰው እሷም ሰው ናት እንደ ሰው የሚገባትን ክብር ልታገኝ ይገባል ብለው የሚያምኑና ብዙ ነገሮችን የሚያደርጉ ፌሚኒስት የሚባሉ አሉ የውነት እነዛ ሰዎች የድንግል ማርያም ልደት ዕለት ምን ያህል ይደሰቱ እንደሚገባ አላውቅም ምክንያቱም በእኛ ቤተ ክርስቲያን ትምህርት ድንግል ማርያም ከፈጣሪ በታች ከፍጡራን ሁሉ በላይ ተብላ የምትጠራው ከፍጥረታት መካከል ማን ናት ድንግል ማርያም ናት የትኛውም ሰው ድንግል ማርያምን ሊሆን አይችልም የትኛውም ሰው ነቢያትን ሊመስል ይችላል የትኛውም ሰው ጻድቃን ሰማዕታትን ሊመስል ይችላል የትኛውም ሰው ሐዋርያትን ሊመስል ይችላል በትምህርቱ በሕይወቱ የትኛውም ሰው ግን ድንግል ማርያምን ሊመስል አይችልም ድንግል ማርያም ከፍጥረታት ሁሉ በላይ ናት ከፍጥረታት መካከል ነው ያለው እግዚአብሔር አምላክ ከፍጥረት መካከል አይደለም ከፍጥረት መካከል ድንግል ማርያም ከሁሉ በላይ ናት ስንል ከወንድም ከሴትም ከየትኛውም ነገር ሁሉ ከመላእክትም ጭምር ድንግል ማርያም የበለጠ ክብር አላት ይያለን ነው ምክንያቱም ኤልሳቤጥ ድንግል ማርያምን ባገኘቻት ጊዜ ከተናገረቻት አንድ ንግግር ምን የሚል ነው አንቺ ወደኔ ተመጪ ዘንድ እንዴት ይገባኛል አንቺ ወደኔ ተመጪ ዘንድ እንዴት ይገባኛል የጌታዬ እናት ማርያም ወይ አንቺ ወደኔ ተመጪ ዘንድ እንዴት ይገባኛል አለቻት ኤልሳቤጥ ኤልሳቤጥ እንደዛ አለቻት ለምንድን ነው የጌታዋ እናት ስለሆነች ነው ከዛ በፊት እኮ ብዙ ጊዜ ዘመዷ ነው የተባለችው እንግዲህ ኤልሳቤጥና ብዙ ጊዜ መታለ የዛለት ግን በመንፈስ ቅዱስ ተሞልታ ኤልሳቤጥ ድንግል ማርያምን የጌታዬ እናት ወደኔ ተመጣ ዘንድ እንዴት ይገባኛል አለች ድንግል ማርያም መልአኩ ቅዱስ ሚካኤል ጋር ብትሄድም ሚካኤልም እንደዛው ነው የሚላት ምክንያቱም ድንግል ማርያም ለቅዱስ ሚካኤልም የማንናት ናት የጌታው እናት ናት የጌታዬ እናት ይያለ ነው ማርያምን የሚያወራት የትኛውም ፍጥረት በድንግል ማርያም ፊት ሲቆም ምን ይያለ ነው የሚያናግራት የጌታዬ እናት ስለዚህ ለየትኛውም ፍጥረት ድንግል ማርያም የጌታው እናት ናት ይህንን ክብር ያገኘችው ከልጇ ከክርስቶስ ኢየሱስ ነው የጌታ እናት በመሆኗ ነው ስለዚህ ይህንን ክብር ያገኘችው ከልጇ ከኢየሱስ ክርስቶስ ነው ማለት የድንግል ማርያምን ክብር የሚነካ ማንኛውም ሰው የማንን ክብር ነው የሚነካው የክርስቶስን ክርስቶስ ኢየሱስ በክብሩ አይደራደርም እግዚአብሔር አምላክ በክብሩ አይደራደርም በእናቱ ድንግል ማርያም ጌታ ኢየሱስ ክርስቶስ በፍጹም አይደራደርም አይደለም በሷ በእኛ በልጆቹም አይደራደርም ስለዚህ ስለ ድንግል ማርያም ሰዎች የሚናገሩትን ነገር ሊጠነቀቅ ይገባል ወደ አንሳነው ሐሳብ ለመለስና ከሴትነት ጋር በተያያዘ ድንግል ማርያም በእጅጉ የምትነሳ ሴት ናት እንግዲህ ከብሉይ ኪዳን ጀምሮ በብሉይ ኪዳን በተለይም እንግዲህ በታሪክም አባቶቻችንም እንደሚያስተምሩን ሴት ልጅ እጅግ በጣም የበታች ተደረግ ነበር በሷ ምክንያት ነው የወደቅነው በሚል ማለት ነው እንደዛ ማሰባቸው ስህተት ነው ማለትም እነዛን ጥፋቶች ያጠፋችው ሔዋን እንጂ እነዛ ሴቶች አይደሉም ያንን ፍሬ የበላችሁ በነገራችን ላይ ሔዋን እንጂ አንቺ አይደለሽም ሳሪ ያንን ፍሬ የበላችሁ ማናት ሔዋን ናት ስለዚህ ሔዋን ፍሬዋን በመብላቷ ተጠይቃበታለች አንቺ የምትጠየቂው ፍሬዋን በመብላትሽ አይደለም ያንቺ ሌላ ጥያቄ አለ ስለዚህ አንቺ እሷ በመብላቷ ምክንያት ልትጠየቂበት አትችይም ነገር ግን አስቡት በዛ ዘመን የነበሩ ሰዎች ግን እንዲያስቡ ነበር ያ ደሞ ያን ያለ ያስገርመንም አይደለም በብሉይ ኪዳን ዘመን ይቅርና በዚህ በአንደኛው ክፍለ ዘመን እንኳን እንደ አይነት አስተሳሰብ ለሴትነት ለሴት ልጅ ዝቅተኛውን አስተሳሰብ ያለው በርካታ ሰው አለ እና የነዚህን ሰዎች ሁሉ የውነት ለሴት ልጅ ዝቅተኛ አስተሳሰብ የሚሰጥ ሰው ማንንም አይደለም መመልከት ያለበት እንደው እናቱ እህቱ ልጁ አይደለም ድንግል ማርያምን ነው መመልከት ያለበት ድንግል ማርያምን ሲመለከት ስለ ሴት ልጅ የሚናገረው ነገር ቆም ብሎ ያስበበታል ስለዚህ ድንግል ሴት ልጅ ሁሉ በድንግል ማርያም የውነት ልትመካ ይገባል እናቴ ድንግል ማርያም ከፍጥረታት ሁሉ በላይ ሆናት ከጌታዬ በታች እናቴ ድንግል ማርያም እናት አለኝ ይቺን የመሰለች ትምክህት የሆነች ዘመዳችን የሆነች እናት አለን ይያለ ሴቶች ሁሉ ሊመኩባት ይገባል ብዬ አምናለሁ ስለዚህ እመቤታችን የድንግል ማርያም ክብር ከዚህ አንፃር እንዲታያል ሌላኛው ጥያቄ አሁን በተለያዩ በማህበራዊ ሚዲያዎች ላይ በተለይም ደግሞ በቲክቶክ እኔም ወንድሞቼም እንዴ ብዙ ጊዜ ከሌላ ቤተ እምነቶች ጋር ውይይት እናደርጋለንና ለምንድን ነው እኛው ላይ የማይተኮረው የኛዎቹን ማስተማር አይሻልም ወይ? ምክንያቱም በጣም ብዙ ትምህርት የሚያስፈልጋቸው አሉ። እውነት ነው በነገራችን ላይ በጣም በርካታ ክርስቲያኖች አሉ ትምህርት ሊሰጣቸው የሚገባ ነገር ግን ይሄንን سنናገር አንድ ነገር ማስተዋል አለብን እንዲህ አይነት ውይይቶች በሚደረጉ ጊዜ የኛዎቹም ልጆች ይማራሉ ክርስቲያኖች እንደውም በደንብ ይማራሉ ነገ ከነገ ወዲያ ሌሎች ሰዎች በዙሪያቸው ያሉ እነርሱን ለማጥቃት ወይንም ደግሞ እነርሱን ጥርጣሪ ለመፍጠር ሲመጡ በምን መልኩ መመለስ እንዳለባቸው በምን መልኩ እነዛን ሰዎች ማስተማር እንዳለባቸው ያውቁበታል አንደኛ ሁለተኛ ደግሞ የክርስቲና ሕይወት ራስን ስለማዳን ብቻ አይደለም ጌታችን ኢየሱስ ክርስቶስ ያርግ ሐዋርያትን ምንድነው ያለው ሂዱ አዛብን ሁሉ ያስተማራችሁ ለከመዛሙርት ያደርጓቸው ይሄ ለክርስቲያኖች ሁሉ የተሰጠ ኃላፊነት ነው በነገራችን ላይ ክርስቲያኖች ሁሉ ክርስቲያን ያልሆኑ ሰዎችን ክርስቲያን የማድረግ ኃላፊነት አለበት ስለዚህ እንዲህ አይነት የቅበታ እምነት ስራዎች ምን ያስተምሩናል ለእያንዳንዳችን ክርስቲያኖች ምን ያስተምሩናል ሰዎችን እንዴት ክርስቲያን ማድረግ እንችላለን ሰዎችን እንዴት ክርስቶስ ኢየሱስን እንዲያውቁ ቤተ ክርስቲያንን እንዲያውቁ እንዴት ማድረግ እንችላለን የሚለውን ከዛ ተረድተው ሰዎችም ሌሎችን ሰዎች ሌሎች እንዳስቷቸው ሳይሆን የሳቱ ሰዎችን እንዲመልሷቸው የሚያደርጋል ሌላኛው ለናውቅ የሚያስፈልገው ነገር ምንድነው እንዲህ አይነት ነገሮች እንግዲህ ቅበተ እምነታዊ ጉዳዮች ናቸው ቤተ ክርስቲያናችን ከጥንትም ጀምሮ ቅበተ እምነታዊ ስራዎችን ከመጀመሪያዎቹ ክፍለ ዘመን ጀምሮ ትሰራለች ከመጀመሪያዎቹ ክፍለ ዘመን ጀምሮ ስንል ከሐዋርያት ጀምሮ ይያለን ነው እንግዲህ በቤተ ክርስቲያናችን ሊቃውንትም ስኮላርስም እንደሚታመነው የዮሐንስ ወንጌል የቅበተ እምነት መጽሐፍ ነው ቅዱስ ዮሐንስ ለግኖስቲክስ መናፍቃን የጻፈ መልስ የሰጠበት መጽሐፍ ነው ወንጌል ተብሎ ታላቅ ወንጌል ተብሎ የሚታመንበትና በዛው ዘመን ደግሞ በሐዋርያት ሥራ ላይም እንደምንመለከተው ለምሳሌ ቅዱስ ስጢፋኖስ ከማያምኑ ከአይሁዳውያን ጋር ከግሪክ ሰዎች ጋር ይከራከር ነበር ተብሎ ተጽፏል ይከራከር ነበር ከነርሱ ጋር ሲያወራም እንደውም እንደ መላእክት እጅግ በጣም ክብሩ ግርማው ያስፈራ ነበር እየተባለ ተገልጿል እና ከመጀመሪያው ክፍለ ዘመን ጀምሮ ቅበተ እምነት የሥራዎች ነበሩ የእውነት ቅዱስ ስጢፋኖስ ያንን የሚያደርገው ለምንም አይደለም ለማሸነፍ ለመሸናነፍ ወይ ለመበሻሸቅ አይደለም ሰዎች እውነትን አውቀው ወደ እውነት እንዲመጡ ነው የዚህም የቅበተ እምነት አገልግሎት ዋና ዓላማ ሰዎች እውነትን አውቀው ወደ እውነት እንዲመጡ ነው እና እንደውም እኔ ምንድነው በየማም ነው እንደ ኢትዮጵያ ቅበተ እምነታዊ ጉዳዮች ላይ ያን ያህል አልተሰራም እኔ እንደውም እጅግ በጣም የማዝንበት ጉዳይ ነው ያ ማለት ነው እንግዲህ በክርስትናችን ውጪ በጣም በርካታ ቤተ እምነቶች አሉ ብዙ የቅበተ እምነት መጻሕፍትም ብዙ የሚባል ባይሆንም አሉ አሁን የቅበተ እምነት መጻሕፍት ጥሩ ቢባል የትኛውም ክርስቲያን የሚጠራው በጣም ጥቂት መጻሕፍት ነው ምናልባት በቅርብ ጊዜ የተጻፈው ከጥንቶቹ ወደዚህ ወደ ዘመናችን ስንመጣ በቅርብ ጊዜ የተጻፈውን የዲያቆን ያረጋላ በጋዘን በንጠክስ ነው በዚህ በስህተት ትምህርት ክርስቲያንን ይያሉ ነገር ግን ክርስቲያን ባልሆኑ ሰዎች ዘንድ የበቂ መልስ የሚሰጥበት እጅግ በጣም የሚያብራራው የዲያቆን ያረጋላ በጋዝ መጽሐፍ ነው እንዲሁም ደግሞ በሌሎች ዘንድ ለምሳሌ በእስልምና የተጻፈ መጽሐፍ እስኪ አንድ ይተከስ ቢባል እኔ እንግዲህ ማውቀው ቲኒሽ ቆይታ አለ ለምን አልሰለምኩም የሚላለ አሁን በቅርብ ጊዜ ያለው የልቦና ችሎት የሚለው ነው እኔ በጣም ነው ማዝነው ይሄ ብቻ መሆኑ ማለት ነው በእነርሱ ዘንድ ግን ክርስትናን ለመቆም ወይንም ክርስቲያኖችን ለማሳት ምን ያህል መጻሕፍት እንዳሉ ልንነግራችሁ አንችልም እጅግ በጣም በርካታ መጻሕፍት አሏቸው እጅግ በጣም ብዙ ትምህርቶች አሏቸው እኛ ጋር ግን በተለያየ ምክንያት እኚህ ነገሮች አይደረጉም ስለዚህ ቅበተ እምነት ላይ እንደውም ቤተክርስቲያናችን አሁን ላይ ያለን እኛ የቤተክርስቲያን ልጆች በደንብ አልሰራንም ብዬ አምናለሁ ስለዚህ የቤተክርስቲያን ልጆች ሁሉ ወጣቶች በተለይ ደግሞ አሁን እግዚአብሔር ይመስገን በዚህ ዘመን የቤተክርስቲያናችን ወጣቶች ቤተክርስቲያንን ያወቁ ወደ ቤተክርስቲያን እየቀረብን ያለንበት ዘመን ነው ስለዚህ የእያንዳንዳችን የክርስቲያኖች ኃላፊነት ነው ይሄ የክርስቲያኖች ኃላፊነት የራሳችንን እምነት መጠበቅ ነው ሌሎችንም ደግሞ ማምጣት ነው ሁልጊዜ የሚያንን በሊናችን መያዝ አለብን የኛን ክርስቲያኖች ማስተማርን እንዲሁም ደግሞ ክርስቲያን ያሉን ሰዎችን ክርስቲያን ማድረግን በሊናችን መያዝ ያለብን ዓላማ ነውና ከዛ አንፃር ነው ይሄንን የምንሰራው ቃልዮት ያሰማልን እግዚአብሔር ይመስገን እንደናንተ አይነት ወጣቶች ስላሏት ቤተክርስቲያን እውነት እግዚአብሔር ይመስገን በጣም አብራርቶልናል አቤኒና ሰሊ ሁለት ደቂቃ ነው ያላችሁ ከሰዓት አንፃር ብዙ ብናወራ ደስ ይለን ነበር ግን ሰሊ ስመጣ ብዙን ጊዜ አሁን የመቤታችንም ልደት ስራ ከሰኞ እስከ ቅዳሜ ካለ ስራ ላይ ነው ሌሎችም በዓላቶች አሉና በስራ ላይ ያለን እንዴት ነው ኦርቶዶክሳውያን በዓሎቻችንን ማክበር ያለብን አው ምን ይላል ዕብራውያን 13 ላይ ዋኖቻችሁን አስቡ በስራም በኑሮ በእምነታቸውም እነሱ መሰላቸው ይላል أسبوا سيل من لما رتفلقونه أكبروا أشوا ذكروا أشوا كزام بزللة دمو بنسو هيوات لي نورو ينسو نورو بهيوات أشوا نانت نورو سيلنا نا بلتو يمي تسبوا كدوسان أنستوتشم ليونش لالو كدوسان غرلا أشوان ينسو تاريخ يمي ذكر نجر ما سب على بنبياس والله نا نكرستوس ندم السل كوني إن أنت مني مسألة لا كورنتوس عصر عندله سلزي السن بممسل ينسون هيواتم هيواتاتشن أدرجن بمنور واتاتنا تاتشن هيواتاتشنم بذلك منور على بنبياس والله قال فشال دسيميل بعتر بس أتشتكي كذاك إيشان كنا تواكيني أبي نودم جرشة تياكي ودزي برنامج يوم جرشة تياكي لمتنا أرثوذكس أو يبيت كريستيان دام أبو سيزامر عن كومنت أيشالوي باوراندينا قيتان متأكبرو تيميل كومنت أيشالوي دانيلهم كان سيزامر ونات بيت كريستيان باوراندينو كريستوس مسبب شيء إخباري استرلين إهنن عندو كلام أوقنا بيت كريستيان عن كلام الرداتي من الجتاية عندو هنا من الله لمن بيت كريستيان أشين كريستوس نكون سنتراو جتاشين أملاك أشين مدهني تاشين يسوع كريستوس بلا تواهيدون بميرك مستير أمستراني متناجرو كذي أبو هلا يسوع كريستوس توما سمل زيز أبوه يسوع كريستوس لميت أروت سموت أفاجئنا بلا يمتسب أرثوذكس وعرب بيت كريستيانات يسوع كريستوس بستيوت لزيب اللؤه يسوع كريستوس لمي بلوت يهوت نجران ولا يمتسب أرثوذكس بيت كريستيانات يسوع كريستوس وامداني لزيز تيو يسوع كريستوس لميت أتوت يهوت وانو بلا يمتسب أرثوذكس بيت كريستيانات نا إهنن إنجدي عندنا دقيزة يتهنيا سو بتناجريو عينك أم ندزاس لهونا نونا بيت كريستياناتين يجمل ربون تحسبالك كو بيت كريستياناتين عربن تحسبالك سنباتن من نساتون تحسبالك كي كريستوسن كتن زي من هات تحسبالك ربون مكراي هودن تحسبالك عربلت سيراتون تحسبالك كزي يلفنا لتلاتي يسوع كريستوس سم سايت الرؤلاء كم بيت كريستياناتين كزيام ألف سنل لمسالي وربك بابا سدست يسوع بالون تسوكالج وربجبا بهاس بأسر مسكلا كريستوسن تسوالج وربجبا بهاس منت أمانويل مبالون زير كنيا جارم مهونون تسوكالج وربجبا بهاس تين سكلاتون تسوالج وربجبا بهاس منت أمانويل مبالون وربجبا بهاس تين دجموس أنساتون مولدون تسوالج لنا بيتكريستيانا تين كريستوسن إنديوم أبزتها يمتسب كينيا أرثوذكس بيتكريستيانات كذا ما لفلو من أنا سالو بيتكريستيانا تين ونجيل التوك ميميل محساب سمالو ثرات وتشنجي ونجيلين نجرب ባትም ተብሎ ይታሰባል እንደው ሩቅ ሳንይድ ለኛ አንድ ነገር ላንሳ ለምሳሌ እኛ የመጀመሪያው ወንጌል የሰማነው መቼ ነው በእናታችን እቅፍ ላይ ሆነን ዮሐንስ ወንጌል ምዕራፍ 3ን ሰምተናል ይዋሃሉ አሐዱ በሲም ፈሪሳውያን ዘስሙል ቆዲሞስ የሚል ሰው ከውሃና ከመንፈስ መጠመቅ አለበት የሚለውን ረቂቁን ወንጌል የሰማነው ገና በእናታችን እቅፍ ላይ ሆነን ነው ስለዚህ እኛ ለወንጌል አዲሶች አይደለንም እንዲሁም ቤተ ክርስቲያናችን ከዚያ በተለየ መልኩ ደግሞ ቅዱስ ብላ ዜባ ሰርታ ወንጌልን የምትሰብክ ኦርቶዶክስ ቤተ ክርስቲያን ናት። በቅዳሴው ላይ ወንጌል ይሰበካል፣ በማህሌቱ ላይ ወንጌል ይሰበካል፣ ክርስትና በሚነሳበት ጊዜ ወንጌል ይሰበካል፣ ሰው አረፍተ ዘመን ሲገታ ወንጌል ይሰበክለታል፣ በትዳር ላይ ወንጌል ይሰበክለታል፣ በሳይታት ላይ ወንጌል ይሰበካል። ይሄን ሁሉ ወንጌል ይሰበክበታል። ስለዚህ አንዳንዴ ምንድነው ለምሳሌ በእናት ማህፀን ውስጥ ያለ ልጅ ስለ ኑሮ ችግር ብታወሪው አይሰማም ለምን ነው የኑሮውን ችግር ምን አይለውም አያውቀውም ስለዚህ ቤተክርስቲያኗንም እንዲህ ነው አላወቋትም ስለዚህ በማያውቋት ነገር ላይ ነው እየፈረዱ ያሉትና ቤተክርስቲያናችን ክርስቶስን ተሰብካለች ቤተክርስቲያናችን ወንጌልን ተሰብካለች መስበክ ብቻ አይደለም ወንጌልንም ትኖራለች ይሄንን እንደው በሌላ የእምነት ተቋማት ውስጥ ያላችሁ ሰዎች እንደው አፍ እንዳመጣ ብቻ ቃልን ባኖረው ውራላሉ በማስተዋልና ቤተክርስቲያኗን ደግሞ መለስ ብለን ብናይ መጻሕፍቷን ብንመለከት ሥርዓቷን ብንመለከት አባቶችን ደግሞ ቀረብ ብለን ብንጠይቅ ቤተክርስቲያናችን ኦርቶዶክስ ተዋህዶ ቤተክርስቲያን ወንጌልን የማትሰብክበት እለት ወንጌልን የማትሰብክበት ሰዓት ወንጌልን የማትሰብክበት ጊዜ ወንጌልን የማትሰብክበት ወር ወንጌልን የማትሰብክበት አመት የለም በየመልሳሉ እግዚአብሔር ይስጥልኝ እዚህ ጋር ገና አንድ ነገር ለማለት እንደው የውስጡን አቁተም እንበል ግን እንዲያቁት የውጭውን በወራ አንዴ ብቻ አይደለም መድኃኔዓለም በዓል እሱ የጠቀሳቸው ቀናት ሁሉ መድኃኔዓለምን እንጠራለን ማለት ነው ከሌላው ጊዜ በተለየ እንግዲህ በጣም ደስ የሚል የልደታ በዓል ዝግጅት ነው ያደረግነው እንደው መሰነባበቻ የሚያል አጭር ጥያቄዎች አሉኝ አጭር ጥያቄዎችና ካንተ ልጀምር ካንተ እስከ 8 ነው ቁጥር ጥራልኝ አጭርነች አሁን ወደ ፈተና አዎ አንድ ቅዳሴ ማርያምን የደረሰው አባት ማን ነው? አባ ያዕቆብስ ነው። እንግዲህ እጅግ ደስ በሚል ሁኔታ ኦ ማርያም በእንተ ዝናፈቅረኪ ወናቤኪ ስሞለልኪ ለነ መብልዓ ጽድቅ ዘበአማን ወስት ህይወት ዘበአማን ብሎ እጅግ በሚርቅ ምስጋና ያመሰግናት ታላቁ አባት አባታችን አባ ያዕቆብስ ነው። እሺ በትክክል አማንዬ ወደ አንተ ልምጣስቲ ከሁለት ጀምሮ እስከ 8 ያሉትን ቁጥሮች አንድ ጥራለሁ። አምስትና 12 ግን አላቀም ብላል። የእመቤታችን ሀያት ማናት? ማን ተባላለች? የእመቤታችን ሀያት የሐና እናት ማለት ነው። መተጋገብ ይችላል። ሄርሚላ ስንተኛ ሀያት እንደሆነች እርግጠኛ ነኝ። ሄርሚላ በትክክል አንተ ወሳለች አንድ ቁጥር 4 አንድ ላይ ስለሆናችሁ ተከታታችሁ ነው ተጠሩ። የክርስቶስ ሀያቶች እነማን ናቸው? እንግዲህ በስጋ ከዳዊት ዘር ነው የድንግል ማርያም ልጅ ነው። ስለዚህ የድንግል ማርያም እናትና አባት ይባሉለታል ማለት ነው በስጋው። ስለዚህ አናና ያቂም በጣም ስለዚህ እንዴት እንደአይነት ያቄ ጠይቂኛለሽ ለአባባል አይነት ነገር እሺ እንዴት ተቃቀኑ ነገሮችን ሳናስተውላቸው እናልፋቸዋለን። ለዛ ነው ሳይለኝ መጨረሻ አንድ ቁጥር ጥሪ 4 ቁጥር ጥሪ 8 የእመቤታችን ጽንሰት መቼ ነው? በትክክል ተመልሷል። ቅድም ማቤሊ እንደውም ሲያስረዳ አንስቶት ነበር። በጣም እውነት በጣም ደስ የሚል ባልተለመደ መልኩ የእመቤታችን የቅድስት ድንግል ማርያም እንደዚህ ሞቅ ደመቅ ብሎ ባልተለመደ መልኩ ነው ያከበርነውና ይሄን ዝግጅት ወደናንተ ሳስብ እሺ እንደምትሉኝ በጣም በመተማመን አላሳፈራችሁኝ በጣም መታችሁ። ሁላችሁም የተለያየ ጸጋ ነው ያላችሁ እግዚአብሔር ይመስገንና አንዱ ለአንዱ ሼር ሲያደርግ ብዙ ነገር እንማራለን። እጅግ በጣም አመሰግናለሁ። አማንም ከስራ ላይ ነው አቡንም እንደዛ አቤንም ይወይትም አትሄድም በየዚህ ስራ የራሱን ስራዎች አስቼ ነው ሰሊንም ከትምርት አስተጓጉዬ ነው። እንግዲህ በጣም ይቅርታ ለሱ በጣም ደስ የሚል ነው። እግዚአብሔር ያክብርልኝ ስለመጣችሁ በጣም ነው ማመሰግነው በእኔም ስም በኢትያርት ሚዲያም ስም በጣም አመሰግናለሁ ሁላችሁንም ማለት ነው። እኛም አመሰግናለሁ። ተበልካቾቻችን እንግዲህ ዛሬ ግንቦት 1 ነው የእመቤታችን የቅድስት ድንግል ማርያም ልደት ከወንድሞቼና ከእህቴጋ እንደዚህ ሞቅ ደመቅ ባለ መልኩ ያዝናና ቁም ነገር ያስጨበጠ በጣም ደስ የሚል ዝግጅት ወደናንተ እንዳደረስን ተስፋ እናደርጋለን ማለት ነው። ይሄን ዝግጅት በማዘጋጀት እኔ ሳራው እንደሰን ከመላው የኢትያርት ሚዲያ ባለሙያ ጋር በመሆን ነው። አሁንም እንላለን እመቤታችን ቅድስት ድንግል ማርያም እናታችን አማላጃችን ነች። አሁንም እንላለን የጸጋ ስግደት እንሰግድላታለን። አሁንም እንላለን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ነችና ከሁሉም በላይ ክብር ይገባታል። በድጋሚ መልካም በዓል። ፍስሐ ኮነ በእንተ ልደታ